እግዚአብሔር እንዳልን እግዚአብሔርን እየጠራን ፕሮግራማችንን እንቀጥላለን። ዛሬ ደግሞ የፈጠረን እግዚአብሔር ዛሬ እንድንገናኝ ይህንን ጌታ ስሙን እንድንጠራ የዘላለም ዙፋኑ የሆነው ብቻውን የሚኖር እሱን እንድናመልክ እሱን እንድንጠራ እሱን ከፍ ከፍ እንድናደርግ ከጨለማ ወደ ብርሃን የጠራን እግዚአብሔር ከሞት ወደ ህይወት ያመጣን እግዚአብሔር ከድቅድቅ ጨለማ ወደ መደነቅ ብርሃን ያመጣን እግዚአብሔር በአጠራሩ ግሩም የሆነው እግዚአብሔር እሱን እያመሰገንን ፕሮግራማችንን እንቀጥላለን። ኢየሱስ ክርስቶስ ዛሬም ጌታ ነው። ዛሬም ያድናል። ትናንትናም ዛሬም ለዘላለም ያው ነው ሲባል ትናንትና ይሰራ ነበር፣ ትናንትና ይፈውስ ነበር፣ ትናንትና ይመክር ነበር፣ ትናንትና ይመልስ ነበር፣ ትናንትና ያበረታ ነበር። ዛሬም ያው ነው ሲባል ዛሬም ይሰራል ማለት ነው። አሜን። ዛሬም ይፈውሳል ማለት ነው። ዛሬም ክንዱ ያው ነው ማለት ነው። ዛሬም ስራ አላቆመም ማለት ነው። በሚመጣው ዘመናት ሁሉ ያው ነው። አሜን። ሃሌሉያ። ስለዚህ ወገኖቼ ይህንን ጌታ እያመሰገንን እንጸልያለን። ስለጠራህ የኛ ትልቁ ሀብታችን ትልቁ በረከታችን የዘላለም መንግስት መውረሳችን ነው። ስፓርዴሽን የሌለው የእግዚአብሔር መንግስት በክብር የተሞላ የእግዚአብሔር መንግስት በጉብራን የሆነው የእግዚአብሔር መንግስት ጭንቀትና ራብ ለቅሶ የሌለበት የእግዚአብሔር መንግስት ሁልጊዜ በእልልታ የሞላው የእግዚአብሔር መንግስት ቅዱሳን መላእክቶች አራቱ ሽማግሌዎች ያሉበት የእግዚአብሔር መንግስት ወደዛ እንድንገባ ወደዛ እዛ እንድንኖር የጠራን እግዚአብሔር ላፓዲና ማዲና ሞራባዲና ማጃላ ፕሬዲና ማሰጋባን ታኪራባንዶ ሻፓራባዲያማ ሌፓቲዳ ላባዶን ቴሌቤዲና ማስ ከዚህ ጭንቀት ከምድር እርኩሰት ከምድር ጫጫታ ጋጋታ ውስጥ ያወጣን እግዚአብሔር ልጆቼ ያለኝ እግዚአብሔር ዛሬ ወገኖቼ እናመስግነው። እኛ ከተማ አለን፣ ተብሳ አለን። ኢየሱስ ክርስቶስ የእግዚአብሔር ልጅ በክብር ተመልሶ ይመጣልና። አሜን። ነባዶናስ ይመጣል ኢየሱስ። ሃሌሉያ።
የምንድበት ቦታ እናውቃለን። አሜን። ሰው ከቤት ወጣ የሚሄድበት ቦታ ወገኖቼ አብርሃምን ወጣ ስለ እግዚአብሔር ወዴት እንደሚወስድ ያውቃል። እንዴት እንደሚባርክ ያውቃል። አብርሃም ግን አውቅም ነበር ይላል እግዚአብሔር ቃል። እኛ ሃሌሉያ አውቀን ነው ወጣ ነው። አብርሃም ሳውቅ ነው ወጣ። እግዚአብሔር ታግዛብን ታምሎ ነው የወጣ። እግዚአብሔር አይጥልን ስንወጣ አውቀን ነው የወጣ ነው። ወዴት እንደምንሄድ እናውቃለን። ምን አይነት መንግስት እንደምንወርስ እናውቃለን። ሌላ ንጉስ ገና ሄደ አንሾመው። ሌላ ንጉስ ሄደ ገና አንመርጠው። አንድ ጊዜ ተመረጠ ንጉስ አለ። ለሁሉም ዋጋ የከፈለ ሞትን ድል አድርጎ የተነሳ የይሁዳ አንበሳ የጌቶቹ ጌታ የሰላም አለቃ ኢየሱስ ክርስቶስ አንድና ለመጨረሻ ጊዜ እሱ ንጉሳችን ነው። እሱ አባታችን ነው። እሱ አምላካችን ነው። ስለዚህ እናመስግነው። ክብር ይሁንለት። ራባዲ ቬንታ ዲና ባሌሪ ዲቢ ግሎዲያስ ክብር ይሁንለት። ወደዚህ ክብር ባንመጣ ኖሮ ኢየሱስ ክርስቶስን ባናቅ ኖሮ ምንድን ነው የምናደርገው? ምን ብለንስ ጌታን ጠራ ነበረ? ኢየሱስ ክርስቶስ የእግዚአብሔር ልጅ ግን ቤታችን ገባ። ይህንም ቤታችን የገባ ጌታ እናከብረው። አመስግኑት ወገኖች። ባለንበት ቦታ ቆመ እግዚአብሔርና ብዙዎች አልተጠሩም ይላል እግዚአብሔር ቃል። ትልልቅ የተባሉት አልተጠሩም። እነሱን አልጠራቸውም ጌታ፣ እኛን ጠራ። ሀብታም የተባሉ ተምሮ የተባሉ እነሱ አልተጠሩም፣ ለዚህ አልተመረጡም። ስለዚህ ነው ጌታ ኢየሱስ ክርስቶስ እንደዚህ አለ፣ አባቴ ሆይ አመሰግናለሁ አለ፣ ከታላላቆች ይህን ነገር ሰውሬ ለእነዚህ ሰዎች ስለገለጽከው ምስጢር አመሰግናለሁ፣ ይህንን ሰዎች ስለሰጠን አመሰግናለሁ አለ። ኢየሱስ ክርስቶስ የእግዚአብሔር ልጅ ስለኛ ያመሰገነ ነው አባቱ። እኛ ስለተጠራን ማን ነበርክ? ማን ነበርኩ? ይህ ጌታ ቤትሽ ባይገባ ወንድሜ፣ ጌታ ቤትሽ ባይገባ ማን ነበርክ? ኢየሱስ ክርስቶስ ግን ለወጠን። እናመስግነው ኢየሱስን። ስናጣ አይደለም፣ ስናገኝም አይደለም፣ ስለሞላም አይደለም፣ ስላልሞላም አይደለም፣ ስለጨለመ አይደለም፣ ስለበራም አይደለም። ኢየሱስ ክርስቶስ የእግዚአብሔር ልጅ ስላወቀን፣ ጌትነቱን ስላወቀን ወደዚህ የተከበረ ማዕድ ስለመጣን ስሙ የተባረከ ይሁን። ኢየሱስ ክርስቶስ ቤታችን ስለገባ እናመሰግናለሁ። አመሰግናለሁ፣ ስለ ልጆች አመሰግናለሁ፣ ስለ ራሴ አመሰግናለሁ፣ ስለ ምስቴ አመሰግናለሁ፣ ስለዚህ ከተማ አመሰግናለሁ፣ ስለ ቤተሰቦች አመሰግናለሁ በሉት ወገኖች። ምስጋና ከቤታችን አይጣጣ። እግዚአብሔር ፈሪዖንን ሕዝብ ሊያገለግለን ዘንድ ሊቀቀዋል። ለሌላ ነገር አልተጠራንም። ከግብፅ የወጣ ነው ለሌላ ነገር አይደለም። እግዚአብሔርን እንድናመሰግነው ነው። እግዚአብሔርን እንድንባርከው ነው። እግዚአብሔርን ከፍ ከፍ እንድናደርገው ነው ወገኖች። ለንግድ አይደለም፣ ለታይታ አይደለም፣ ለሌላ ጉዳይ አይደለም። ጥራችን እግዚአብሔርን በዙፋኑ ላይ ያለው እግዚአብሔር እንድንጠራ ነው። ሃሌሉያ። እሱ ለዘላለም ጌታ ነውና እሱ ለዘላለም ያድናልና
እሱ ለዘላለም ጌታ ነው። አሜን። ኢየሱስ በቤታችን ላይ ጌታ ነው። ኢየሱስ ከተማው ላይ ጌታ ነው። ኢየሱስ በምድር ዙሪያ ያሉ ላይ ጌታ ነው። ጌታ የሆነው ጌታ እሱ አባታችን ነው። ኢየሱስ ለዘላለም ጌታ ነው። ራሳፓ ጀንደዲና ማዱና ማግራ ፕሬቬንታ ሬማ ዱባሼ ፕራቲና ማቱዳ ላዲያሴጋ ሬማ ሲፕሬዲና ማግሮፔንታዲና ማ ሬማ ዲቬንቶዲና ማግላ ፕራዲና ማጃንዶስ ሬፓ ዲናማን ዴቬጋ ቲያ ፕራባባዲያማስ ኤላና ማኒና ሞኒናና ማኒና ሞርያላ ባዲያሳ ኦ ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ሌላ ነገር አዋጅ የለንም ወገኖች፣ ሌላ ነገር አልጠየቅንም ጌታ፣ ሌላ ነገር አድርጉልኝ አላለም ጌታ። ጌትነትን አውጇል። ሃሌሉያ ኢየሱስ ጌታ ነው። ብር ስጡኝ አላለም፣ ወርቅ ስጡኝ አላለም፣ የተከበረውን ነገር ስጡኝ አላለም። ጌትነትን አውጇል። እዱ በምድር ዙሪያ ላይ ጌትነትን አውጇል። በአእምሮአችን ላይ የከበደ ምንድን ነው? በልባችን ላይ የከበደ ያለው ምንድን ነው? አእምሮአችን በምንድን ነው የተሞላ? ልባችን በምንድን ነው የተሞላ? እሱን ዞር እናድርገው። ዛሬ ኢየሱስ ክርስቶስ በልባችን በሙሉ ይገልገል። አሜን። ኢየሱስ በአእምሯችን ከፍ ከፍ ይባል። አሜን። ለሱ ቦታ ስጡት ወገኖች። አሜን። ኢየሱስ ከፓስተር ጋር ትንቢተ ዕንባቆም ምዕራፍ 3 ቁጥር 1 ጀምሮ ያለው ባሰሪያ በብልናል አለው። ሃሌሉያ! የእግዚአብሔር አምላካችን ስም የተባረከ ይሁን። ትንቢተ ዕንባቆም ምዕራፍ 3 ከቁጥር 1 ጀምሮ በጌታ በኢየሱስ ክርስቶስ ስም አነባለሁ። የነቢዩ የዕንባቆም ጸሎት በመዝሙር። አቤቱ ዝናህን ሰምቼ ፈራው፣ አቤቱ በዓመታት መካከል ሥራህን ፈጽም፣ በዓመታት መካከል ትታወቅ፣ በመዓት ጊዜ ምሕረትን አስብ። እግዚአብሔር ከቴማን ቅዱሱም ከፋራን ተራራ ይመጣል። አሜን። ክብሩ ሰማያትን ከድኗል። አሜን። ምስጋናውም ምድርን ሞልቷል። አሜን። ጸዳሉም እንደ ብርሃን ነው። አሜን። ጠረር ከእጁ ወጥቷል። አሜን። ኃይሉም በዚያ ተሰውሯል። አሜን። ቸነፈር በፊቱ ይሄዳል። አሜን። የእሳት ነበልባል ከእግሩ ይወጣል። አሜን። ቆመ ምድርንም አወቃት። አሜን። ተመለከተ አሕዛብንም አናወጠ። አሜን። የዘላለም ተራሮች ተቀጠቀጡ። ያስ የዘላለም ኮረብቶች ቀለጡ። አሜን። መንገዱ ከዘጨነቁ አየው። አሜን። የምድያም አገር መጋረጃዎች ተንቀጠቀጡ። አሜን። በእውኑ እግዚአብሔር በወንዞች ላይ ተቆጥቷልን? ነውን? በፈረሶችህና በማዳንህ ሰረገሎች ላይ ተቀምጠሃልና። አሜን። በቃልህ እንደማልህ መቅሰፍትህን አወጣ፣ ቀስትህንም ገተር። ምድርን ሰንጥቀህ ፈሳሾች አወጣ፣ ተራሮች አንተን አይተው ተጨነቁ። አሜን። የውሃ ሞገድ አልፏል፣ ቀላዩም ድምፁን ሰጥቷል፣ እጁንም ወደ ላይ አንስቷል። ፍላጾች ከወጡባት ብርሃን የተነሳ ከሚንበገቦገውም ከጦርህ ጸዳል የተነሳ ፀሐይና ጨረቃ በመኖሪያቸው ቆሙ። አሜን። በምድር ላይ በመዓት ተራመድህ። አሜን። አሕዛብን በቁጣ አሄድሃቸው። አሜን። ሕዝብህን ለመታደግ የቀባኸውንም ለማዳን ወጣ። አሜን። የኃጢአተኛውን ቤት ራስ ቀጠቀጥህ። አሜን። መሠረቱን እስከ አንገቱ ድረስ ገለጥ ወጋ። አሜን። እኔን ይበትኑ ዘንድ እንደ አውሎ ንፋስ መጡ። ችግረኛውን በስውር ለመዋጥ ደስታቸው ነው። ፈረሶችህን በባህር በብዙ ውሆችም ላይ አስረገጥህ። አሜን። እኔ ሰምቻለሁ፣ ልቤም ደነገጠብኝ። አሜን። ከድምፁ የተነሳ ከንፈሮቼ ተንቀጠቀጡ። አሜን። መንቀጥቀጥ ወደ አጥንቶቼ ውስጥ ገባ፣ በስፍራዬ ሆኜ ተናወጥሁ። በሚያስጨንቁን ሕዝብ ላይ እስኪመጣ ድረስ
ምንም እንኳ በለስ ባታፈራ በወይንም ሐረግ ላይ ፍሬ ባይገኝ የወይራ ስራ ቢጎድል እርሾችም መብልን ባይሰጡ በጎች ከበረቱ ቢጠፉ ላሞችም በጋጡ ውስጥ ባይገኙ እኔ ግን በእግዚአብሔር ደስ ይለኛል። አሜን። በመድኃኒቴም አምላክ ሐሴት አደርጋለሁ። አሜን። ጌታ እግዚአብሔር ኃይሌ ነው። አሜን። እግሮቼን እንደዋላ እግሮች ያደርጋል። አሜን። ከፍታዎችም ላይ ያስሄደኛል። አሜን። እግሮቼን እንደዋላ እግሮች ያደርጋል። አሜን። በከፍታዎችም ላይ ያስሄደኛል። አሜን። ሃሌሉያ። አሜን። አሜን። እግሮቼን እንደዋላ እግሮች ያደርጋል። አሜን። ሃሌሉያ። አሜን። ናካ ሆዳኔ ማስ ብለስ ፍሬም ባይፈራ yes አፖራ ባጋን የምታይ ጂዳቦ ባይሎ ባጃና ማጋ ዶሎሮ ዶ ቦዲያና ብንም ቢመጣ ጨለማ ቢጨልም ዶባኒያ ሰከፍ አሮባንዳ ሱባ እግሮቼን ግን ሃሌሉያ እንደዋላ እግር ያበረታል። ባክሮቶች ላይ ያስከደኛል። አሜን። ሃሌሉያ። አሜን። ምንም ባይኖር አሜን። መላሮዳኒ ባጋዳ ባጃና ማጋንዶ ስለዚህ ነው ጌታ ኢየሱስ ክርስቶስ አጋንንት መጣና እንደዚህ አለ ይሄንን ድንጋይ ዳቦ አድርጌ ብለዋል። የሰው ልጅ በእንጀራ ብቻ አይኖርም። ሃሌሉያ። ምንም ባይኖር ምንም ባይመጣ ወገኖች አንድ ነገር አለ። እግዚአብሔር ያኖራል። ድንቅን ያደርጋል። እግዚአብሔር ዛሬም ታምራት ያደርጋል። እግዚአብሔር ዛሬም ሻው ነው። እስራኤልን በምድረ በዳ የመራ እግዚአብሔር ዛሬም እግዚአብሔር ያው ነው። ዛሬም እግዚአብሔር ያው ነው። ምንም ባይኖር አለም ባቆ ምንም ነገር ባይኖር ሃሌሉያ። ምንም ምታይ ነገር ባይኖር ተፍሳ ምናደርገው ነገር ከተቆረጠ ከለለ አንድ ነገር አውቃለሁ አለ አምባቆ። ሃሌሉያ። አንድ ነገር አደርጋለሁ አውቃለሁ አለ እግዚአብሔር አለ አምባቆ። እግሮችን እንደዋለ እግር ያበረታል። በኮረብቶች ላይ ያስከደኛል አለ። ሂዴ እግዚአብሔር ያንቺ እግዚአብሔር ነው። ወንድሜ እግዚአብሔር ያንተ እግዚአብሔር ነው። ስለዚህ እናመሰግነዋለን። እግዚአብሔር ኢየሱስ ያለውን የሚያደርግ አምላክ ነው። ሳፕረዲ ቨንታዲ ለማዱራ ባዲና ማጃስ ፈጽሞ ወገኖች ልባችን አንጣል። የማንም ልብ አይውደቅ አለ። ፈጽሞ አውደቅ ልባችን። ሃሌሉያ። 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 አንዴና ለመጨረሻ ጊዜ ወደ ልባችን የገባ ኢየሱስ ክርስቶስ ያው ነው። አይለወጥም። ሃይደግመው እሱ ለዓለም ብርቱ ነው። አሜን። ኢየሱስ በልባችሁ ልትመኖር ወዶታልና ማንም ልቡ አይውደቅ። አሜን። የጎልያድን ዛቻ አይቶ የማንም ልብ አይውደቅ። አሜን። ኢየሱስ ክርስቶስ የእግዚአብሔር ልጅ እሱ ለዓለም ቤታችን የተባረከ ቤት ነው። አሜን። ኑራችን የተባረከ ነው። አሜን። እግዚአብሔርን እናመሰግነዋለን። አሜን። Thank you Lord Jesus. በዚህ መንፈስ እንጸልያለን። አሜን። ወገኖች በዚህ ጊዜ በጭንቀትና በፍርሃትን ሰው የገደለ ያለው በዚህ ጉልበት ሂዲያለ ጌዲዮንን በዚህ ጉልበት በዚህ ህድ አለ በዚህ የእግዚአብሔር የጸለየ ነው ያለነው ጉልበት አጋንንቶችን እንገጥጸዋለን። አሜን። የክያለ አጋንንቶችን እንመተዋለን። አጋንንትን ተቃወሙ ከናንተ ይሸሻል ብሎ እንደተጻፈ በዚህ ጉልበት በዚህ መንፈስ እንገጥጸዋለን። ባለንበት ቦታ ቆመን
ሁላችንም እጆቻችንን አንስተን በአካባቢያችን ያለው አፓርትመንት ውስጥ ያለው ሰዎች በአካባቢያችን ያለው ላይ በቤት ውስጥ ያለው ሰዎች አካባቢው ያለው ላይ እጆቻችንን አንስተን ጸልያለን። ይዘዙ ወደቅ በሉ። አካባቢ ያለው አጋንንቶች እኛ ቤት ሰላም ከሆነ እኛ ጓዳ ሰላም ከሆነ በአካባቢያችን ያለው የተጨነቁ ጎረቤታችን ውስጥ የተጨነቁ ያለ ሰዎች አሉ። አልጋ ላይ ተኝቶ ያለ ሰዎች አሉ። ራባዲና ሞሴ ፕሬዲና ማዲያስ ለቅ አካባቢ ያለው አጋንንት እንዲወድ በከተማይቱ ላይ ያለው አጋንንት እንዲመታ በአሜሪካ ዙሪያ ያለው አጋንንት እንዲመታ ሰው ራሱን እንዲገል ጭንቀት እየለቀቀ ያለው በጌታ በኢየሱስ ስም የተመታ ይሁን። አሜን። በጌታ በኢየሱስ ስም የተመታ ይሁን። አሜን። ወገኖች የተቃወሙ ከናንተ ጋር እግዚአብሔር አለ። በእኛ ውስጥ ያለው የእግዚአብሔር መንፈስ ነው። ሁላችን የእግዚአብሔር ሰራዊቶች ነን። ሃሌሉያ። ማራዲ ማሸፕሬቢዲና ማሎሪዲና ማግሎዲያ ማሳ በጌታ በኢየሱስ ስም የተመታ ይሁን። ወንዶችን የሚያስጨንቅ ሴቶችን የሚያስጨንቅ ታላላቆችን የሚያስጨንቅ ተናናሾችን የሚያስጨንቅ ጭንቀትን የሚዘራ ፍርሃትን የሚዘራ በጌታ በኢየሱስ ስም የተመታ ይሁን። በጌታ በኢየሱስ ስም የተመታ ይሁን። በጌታ በኢየሱስ ተጠርተናል። እኛ ወደ ሰላም ከተማ መጥተናል። እኛ ወደ ሰላም ከተማ መጥተናል። በክርስቶስ ኢየሱስ ወደ ሰላም ከተማ መጥተናል። ከዚህ ውጪ ግን ጭንቀትን የሚለቅ የአጋንንት ሲስተም ሁሉ በኢየሱስ ስም የተመታ ይሁን። ይመታ በኢየሱስ ክርስቶስ ስምና ሰልጣ ሽን በናዝሬቱ በኢየሱስ አባዶኖ ሞጎዶሮ ደቦሊ ባጋዳና አገልግሎቱን ጀመረው። የተጨነቁ ሰዎችን እየፈታ የታሰሩትን እየፈታ የተጨነቁን ነጣ ያወጣ ወደ ከተማ ሁሉ ዞረ። አዋሪያቶች ምራፍ አክት ምራፍ 2 ላይ ከተቀበሉ በኋላ በኢየሩሳሌም በይሁዳ በሰማርያ በዓለም ዙሪያ ሁሉ ዞሩላ። የተጨነቁ እየፈቱ የሞቱትን ያስነሱላ። ወገኖቼ የተሞላነው መንፈስ እንድንቀመጥ አይደለም። የተሞላን መንፈስ ቆጭ ብለን እንድናወራ አይደለም። ስለዚህ እንድናነብ ብቻ አይደለም። ወደ ተጨነቁ ቤት እንድንገባ ነው። ዛሬ አንቺ ተሞልተሻል። ዛሬ ወንድም የእግዚአብሔር መንፈስ በውስጥ ያለ ይሄንን መንፈስ አቀጣጥለው። ይሄንን መንፈስ አቀጣጥለው። በጎረቤት ያለው ሰው የተጨነቀ ነው። መንግስታቶች የተጨነቁ ነው። ስለዚህ ቀን ነው እግዚአብሔር ያመጣኛል ዮሴፍ ወገኖቼ ወንድሞቼ አለ። እግዚአብሔር ያመጣነው ለዚህ ቀን ነው አለ። ሃሌሉያ። ምን ታውቃለህ? እግዚአብሔር ከኢትዮጵያ ያመጣ በዚህ ቀን ቢሆንስ? እግዚአብሔር ይሄንን አመት ያስተገረ ለዚህ ቀን ቢሆንስ? ዛሬ በእግዚአብሔር ፊት ለፊት ቆሚ። እቴ በእግዚአብሔር ጠይቅሻለሁ ወንድሜ፣ ቆሚ ባለበት ቦታ። ሃሌሉያ። ራማ ዲፖ ዲና ባጃንዳ ላቦንዳ ላዲና ማንታ መንግስታቶች ሰላም እንዲያገኙ፣ ዶክተሮች ሰላም እንዲያገኙ፣ ነርሶች ሰላም እንዲያገኙ፣ ወጣቶች ሰላም እንዲያገኙ። ሃሌሉያ። በጎረቤት ውስጥ ያለው ሰላም እንዲያገኝ፣ በቤት ውስጥ ያለው ሰው ሰላም እንዲያገኝ። እግዚአብሔር አባት ሆይ ላማ ዲቬንታዲና መንዶሪ ዲያሳ እናመሰግናሃለን። ከፍ ከፍ በል። እግዚአብሔር አባት ሆይ ክብር ሁሉ ለአንተ ይሁን። ምንም ነገር ባይኖር በአንተ ደስ ይለናል። በአንተ ደስ ይለናል። በአንተ ደስታችን ሙሉ ነው። በአንተ እግዚአብሔር ወደስታችን ሙሉ ነው። አንተ አትለወጥም። አንተ ያው ነህ። አንተ ያው አንተ ነህ። እግዚአብሔር አባት ወይ እናመሰግናለን። ስለ ወንድሞች ያመሰግናሉ። ስለ እህቶች ያመሰግናሉ። ስለ አባቶች ያመሰግናሉ። ስለ እናቶች ያመሰግናሉ። የዘላለም አባት እግዚአብሔር ወይ አንተ ከፍ በል። የንጉሥ ሮባዲ ማጃን ታዲና ማራባዲ ናቦሳ እናመሰግናለን። ከፍ በል። የዘላለም አባት እግዚአብሔር ወይ በዚህ ሰዓት እጸልያለሁ። አንተ ታውቃለህ።
አንተ ታውቃለህ እግዚአብሔር አባት ወይ በዚህ ሰዓት በተለያየ ጭንቀት ውስጥ ያሉ በተለያየ ፍራት ውስጥ ያሉ የዘላለም አባት እግዚአብሔር ወይ ገመድ ያዘጋጁ ያሉ መዳንት ያዘጋጁ ያሉ መንገድ የፈለጉ ያሉ ዛሬ በጌታ በኢየሱስ ክርስቶስም አጋንንት ሁሉ በኢየሱስም የተወጋ ይሁን በናዝሬቱ በኢየሱስም የተወጋ ይሁን እግዚአብሔር አባቱ አየሩ ላይ ያለው አጋንንት በምድር ላይ ያለው አጋንንት ከጥልቁ የምለክ አጋንንቶች ከእግዚአብሔር አባቱ ከተለያየ ስፍራ የምለክ ከድግምት ከሉሲፈር እግዚአብሔር የአውሊያ መንፈስ የጨለማ መንፈስ የደብተራ መንፈስ በጌታ በኢየሱስም የተወጋ ይሁን በናዝሬቱ በኢየሱስም የተመታ ይሁን ህዝብን የሚያስጨንቅ እግዚአብሔር አባቱ ሰላምን የሚያነሳ መንፈስ እግዚአብሔር አባቱ ባልና ሚስት ማል የሚገባ እግዚአብሔር አባቱ ልጆችና አባት ማል የሚገባ እግዚአብሔር አባቱ በተለያየ ነገር ሰዎችን ያስፈራራ ያለ የጨለማ ስልጣን በኢየሱስም የተመታ ይሁን አየሩን ለቆ ይሄድ ምድርቱን ለቆ ይሄድ በጌታ በኢየሱስም እግዚአብሔር አባቱ የኢየሱስ ክርስቶስ ደም ረጨ ነው በኢየሱስም ደሙ ረጨ ነው በኢየሱስም ደሙ ረጨ ነው ደሙ ከደሞች አለና እግዚአብሔር አባቱ ደሙ ከደሞች ሁሉ በላይ ነውና ደሙ ያበል ደም ይበልጣልና በኢየሱስ ላይ ደም ረጨ ነው በኢየሱስም ደም ረጨ ነው ሰላም ይሁን አሜን እረፍት ይሁን አሜን እረፍት ይሁን አሜን እግዚአብሔር አባቱ እናመሰግናለን አሜን ባንተ ደስ ለናል አሜን ባንተ ደስ ይያ አሜን ሃሌሉያ ባንተ ያልተደሰተ በምንም አይደሰትም ባንተ ደስ ለናል አለ አምባቆ አሜን በመድኃኒቴ አምላካችን ደስ ለናል አሜን በዳነው በኢየሱስም ደስ ለናል አሜን ከፍ በል አሜን እግዚአብሔር አባት ወይ ቃል ይዞ የሚመጣ ባሪያን አንተ ይርዳው አሜን የተላለመ አባት እግዚአብሔር ወይ Hallelujah. Hallelujah. Amen. Hallelujah. Amen. የምረዳው መልአክ የሚያግዘው መልአክ በኢየሱስ ስም ይላክ. አሜን. አንተ ከሱ ጋር ቁም. አሜን. ቃሉን አገልግሎት ሲጨርስ እግዚአብሔር አባት ወይ የሰጠውን ቃል እግዚአብሔር አካፍሎ ሲጨርስ እግዚአብሔር አባት ወይ በተለያየ ነገር የምላኩ አጋንንቶች በበቀል የምነሱ በኢየሱስም ካሉ የተመቱ ይሁን አሜን እግዚአብሔር አባቱ ልብ አጥናንቶ ሲጨርስ የተላከውን ነገር ተናግሮ ሲጨርስ እግዚአብሔር አባቱ ከዚህ ወደ በዚህ እግዚአብሔር አባቱ ወይ በተለያየ ድምጽ ወደሱ የሚመጣ የአጋንንት ድምጽ ሁሉ በኢየሱስም የተመታ ይሁን አሜን በኢየሱስም የተመታይ እግዚአብሔር አባት ወይ ግዜውን ላንተ አሳልፈ ሰጠ አንተ ተቆጣጠር ከፍ በል ንወድሃለን እናከብራለን ከፍ ከፍ እናደርጋለን ንጉሳችን አባት ሃሌሉያ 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 ኢየሱስ ክርስቶስ ጌታ ነው አሜን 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 ሃሌሉያ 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 ኢየሱስ ክርስቶስ ጌታ ማሮባዲያና ማሶፓራባዲያማ ሃሌሉያ አሜን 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 እግዚአብሔር ይባርክ ይሁን ወንድማችን ደሞ ጌታ ኢየሱስ ይባርክ ተባረክ እግዚአብሔርን እጅግ አድርገን ባርካለን ጌታ ስዌታምን አምላክ ነው ሁላችሁንም በጌታ በኢየሱስ ክርስቶስም በድጋሚ ሰላም ላችኋለሁ እግዚአብሔር ይባርክ ሁላችሁም እንዴት ናችሁ ሰላም ናችሁ እግዚአብሔር የተባረከ ይሁን እየረዳን እያገዘን ያለ ጌታ ስሙ ከዘላለም እስከ ዘላለም የተባረከ ይሁን እግዚአብሔር ኃይላችን ነው እሱ እግሮቻችንን እንደዋላ እግሮች ያደርጋል በከፍታዎች ላይ ያስከደና እግዚአብሔር የተባረከ ይሁን አስፈላጊናቸው የሚባሉ ነገሮች ባይኖር እንኳን የኛ ደስታችን በጌታ የተመሰረተ ነው መኖሪያችን የዘላለም አምላክ እግዚአብሔር ስሙ ከዘለ ማንንም የለም እግዚአብሔር ይባረክ
እግዚአብሔርን እጅግ አድርገን ባርካለን። ኦንላይን ላይ ያላችሁ ወገኖች ሁሉ እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ። ዛሬ ደግሞ ይሄንን ሕያው የሆነውን ዘላለማዊ የሆነውን ጌታ ከኛ ጋር ልታመልኩ ኦንላይን ላይ ስለገባችሁ ወገኖች ሁሉ እግዚአብሔርን እጅግ አድርገን ባርካለን። አሁን በቀጥታ በአንድ ዝማሬ ጌታን አብረን እናመልከውና ከዛ ሕያው ወደ ሆነ እግዚአብሔር ሕያው ነው፣ ቃሉ ሕያው ነው፣ መንፈሱ ሕያው ነው። ሕያው የሚለው ነገር ሁሉ የተገባው እግዚአብሔር ስለሆነ ስሙ የተባረከ ይሁን። በዚህ ዝማሬ ይሄንን ጌታ አብረን እንባርከዋለን። ከሐረር ሙሉ ወንጌል ዲቦራ መዘምራን ጋር ጌታ ጌታ ነህ ይላሉ እያልን ጌትነቱን እናውጃለን። ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክራል ተብሎ ተጽፏልና እያወጃችሁ በሁኔታ ላይ ጌትነቱን እየተናገራችሁ አብረን ከነርሱ ጋር እናመልከዋለን። ጌታ ጌታ ነህ ይላሉ፣ ንጉሥ ንጉሥ ነህ ይላሉ እያልን ጌትነቱ ልዩ የሆነውን ሃሌሉያ ዘላለማዊ የሆነውን ጌታ በወጀብና በአውሎ ንፋስ ውስጥ መንገድ ያለውን ጌታ ከነርሱ ጋር እናመልከዋለን። ¡Gracias!
በላይ ነህ ከሁሉ በላይ ነህ በሉት ሃሌሉያ ኢየሱስ ከሰለሞን በላይ ነው ኢየሱስ ከበሽታ በላይ ነው ኢየሱስ ከአጋንንት በላይ ነው እርሱ የነገስታት ንጉስ የጌቶች ጌታ የሃያላን ሁሉ ሃያል የአማልክቶች ሁሉ አምላክ አለቅነት በጫንቃው ላይ ያለ ስሙም ድንቅ መካር ሃያል አምላክ የዘላለም አባት የሰላም አለቃ ተብሎ የተጠራው እርሱ አማኑኤል እግዚአብሔር ከኛ ጋር ነው ከኛ ጋር ያለው ከነሱ ጋር ካለው ይበልጣል ሃሌሉያ ከነሱ ጋር ያለው የሥጋ ክንድ ነው ከነሱ ጋር ያለው አጋንንት ነው ከኛ ጋር ያለው ግን የነገስታት ንጉስ የጌቶች ጌታ የሃያላን ሃያ የአማልክቶች ሁሉ አምላክ የሆነ እርሱ የናዝሬቱ ኢየሱስ ይባላል ሃሌሉያ ኢየሱስ ለዘላለም ያድናል ዛሬ በዚህ ስም ስልጣን የታመሙ እንዲፈወሱ የተጠቁ ነፃ እንዲወጡ የታሰሩ እንዲፈቱ ያዘኑ እንዲጽናኑ በጌታ በኢየሱስ ስም እንጸልያለን በከስሞች ሁሉ በላይ ስም ባል በላይ በሰማይ በታችም በምድር ከምድርም በታች ያለ ጉልበት ሁሉ በሚበረከት ጊዜ የለስ የቆጠረ በበሽታ የሚያሰቃይ የአጋንንታይ የክፉ ጉልበት የጭዳ መንፈስ በኢየሱስ ስም ይገልበት የዊችክራፍት የሳይሰን መንፈስ የአዳል ሞቴ መንፈስ የጠቋር መንፈስ በኢየሱስ ስም የተወጋ ይሁን በኢየሱስ ስም የተወጋ ይሁን ምንጩ ያልታወቀ የበሽታ ኃይል በናዝሬቱ በኢየሱስ ስም እናዛለን አሁን ከዚህ ሰዓት ጀምሮ ከማደሪያው ላይ እንዲነሳ ተቅዱስ ህዝብ ላይ እንዲነሳ በጌታ በኢየሱስ ስም እንጸልያለን ከስሞች ሁሉ በላይ ስም ባለው በናዝሬቱ በኢየሱስ ስም ፈውስ ለህዝብ ይሁን መጎብኘት ለህዝብ ይሁን መጽናናት ለህዝብ ይሁን ሰላም ለህዝብ ይሁን ወስለዘላለም ጌታ ጌታ ነው ጌታ ነው ጌታ ነው ጌታ ነው ወገኖች አመስግኑት በተጠነቀ ከተማ ነገሮች እየተጋቡ ግራ እየተጋቡ ባሉበት ስፍራ በዘማዊና በጠማማ ትውልድ መካከል በሰላም ተዘልለን እንድንኖር የሚያደርገን የእግዚአብሔር ልጅ ኢየሱስ ክርስቶስ ማንነት ብቻ ነው እርሱ ከስሞች ሁሉ በላይ ስም ያለው ጌታ ነው ስሙ የተባረከ ይሁን ከኛ ጋር ያለው እግዚአብሔር ከነርሱ ጋር ካለው ይበልጣል አሜን እርሱ ድንቅ አምላክ እግዚአብሔር ልጅ ኢየሱስ ስሙ የተባረከ ይሁን እንደ እግዚአብሔር ያለ ማንም የለም ዛሬም ጌትነቱን እናውጃለን ለዘላለምም ጌትነቱን እናውጃለን እርሱ እግሮቻችንን እንደ ዋላ እግሮች ያደርጋል በከፍታዎች ላይ ያስሄደናል ሃሌሉያ አስቸጋሪ በሆነው መንገድ ላይ በሰላም የሚያስኬድ ጌታ ከኛ ጋር ስላለ ስሙ የተባረከ ይሁን እግዚአብሔር ቃል አንድ ስፍራ ነብና ከዛ በቀጥታ ወደ እግዚአብሔር ቃል እንሄዳለን የማቴዎስ ወንጌል ምዕራፍ 16 አውጡና ከቁጥር 13 እስከ 20 ያለውን እናነብና በዚሁ ስለተጸለየ በቀጥታ ወደ እግዚአብሔር ቃል እንሄዳለን ማቴዎስ 16 ከቁጥር 13 እስከ 20 ማቴዎ ቻፕተር 16 starting from verse 13 to 20 ኒላ ኢየሱስም ወደ ፊልጶስ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጠየቀ እነርሱም አንዳንዱ መጥምቁ ዮሐንስ ሌሎችም ኤልያስ ሌሎችም ኤርሚያስ ወይም ከነቢያት አንዱ ነው ይላሉ አሉት እርሱም እናንተስ እኔ ማን እንደሆነው ትላላችሁ አላችሁ ጌታ ኢየሱስ ክርስቶስ ይህንን ጥያቄ ደቀ መዛሙርቱን ጠየቃችሁ እናንተስ አላችሁ ሰዎች የሚሉት አለ ሰዎች የሚናገሩት አለ ስለኔ እናንተስ ማን ትሉኛላችሁ አላችሁ ማን እንደሆንኩ ነው እናንተስ የምትሉት አላችሁ ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ ኢየሱስም መልሶ እንዲህ አለ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና
ብፁነ ሃሌሉያ አሜን ሽጋና ደም ይሄን አልገለጠልህምና ብፁነ እኔም ልሃለሁ አንተ ጴጥሮስ በዚህችም ማለት ላይ ቤተክርስቲያኔን ሰራለሁ የገሃነም ደጆችም አይችሏትም የመንግስተ ሰማያትንም መክፈቻዎች ሰጣለሁ በምድር የምታስሩ ሁሉ በሰማያት የታሰረ ይሆናል በምድርም የምትፈታ ሁሉ በሰማይ የተፈታ ይሆናል ያን ጊዜም እርሱ ክርስቶስ እንደሆነ ለማንም እንዳይነግሩ ደቀ መዛሙርቱን አዘዛቸው ይላል የሕያው እግዚአብሔር ልጅ ነህ አለው ይላል እግዚአብሔር የተባረከ ይሁን እንደ እግዚአብሔር ያለ ማንም የለም እግዚአብሔርን እጅግ አድርገን እንባርካለን ወገኖቼ ዛሬ በዚህ ቀን እንግዲህ እንደት እየተማርን ያለነው ማንም በህይወት እድሜ ሁሉ ማንም አያስቆምህም ማንም አይቋቋምህም you are unstoppable ተብለና በህይወት እድሜያችን ሁሉ ማንም እንደማያቆመን ማንም እንደማይቋቋመን ጌታ ቃል ገብቶልናል ጌታ ይሄንን የተስፋ ቃል አትሞልናል ስለዚህ እኛ ደግሞ እንደተባለልን እንዲው ሆነን እንድንቀጥል ምን እናድርግ ወደሚለው ርዕስ ጻፈልን በቃሉ የተነገረልን አይችሏትም ነው ማንንም አያቆማትም ማንንም አይቋቋማትም መከራ አያቆማትም ቤተክርስቲያንን ስደት አያቆማትም ችግር አያቆማትም ሞት አያቆማትም ማንንም አያቆማትም ተብሎ ነው የተጻፈው ቤተክርስቲያን ስንል ደግሞ የግሪኩ ኤክሌሲያ ነው የሚለው ተጠርቶ የወጣው ህዝብ ማለት ነው ከድቅድቅ ጨለማ ወደሚደነቅ ብርሃን ተጠርቶ የወጣው ህዝብ በክርስቶስ ኢየሱስ ያመንን እኛ ማለት ነው ጌታ ኢየሱስ ክርስቶስ ምንድነው ያለው በዚህች ዓለት ላይ ቤተክርስቲያኔን እሰራለሁ የገሃነም ደጆች አይችሏትም ነው ያለው ቤተክርስቲያን ተጠርቶ የወጣውን ቅዱስ ህዝብ አጋንንት አይችለው መከራ አይችለን እኛን ሊያቆመን ምንም ነገር አይችልም ለምን ቃሉ ብሏል እንግዲህ ቃሉ ማንንም አያቆማችሁ ማንንም አይቋቋማችሁ ካለ እንዲሁ ሆነን እንድንቀጥል ምን እናድርግ ነው የዛሬው የምንጀምረው ርዕሳችን ምን እናድርግ እንደተባለልን እንደተጻፈልን እንደተነገረልን ሆነን ለመቀጠል ምን እናድርግ ወደሚለው ርዕስ ነው የምንገባው እንግዲህ እንዲሁ ሆነን እንድንቀጥል ምን እናድርግ ስንል አንደኛ ብሉና ዛሬ የምንመለከተው ርዕስ አንደኛ ብሉና ሁሉ ጊዜ ከእግዚአብሔር ወገን እንሁን አሜን ሁሉ ጊዜ ከእግዚአብሔር ወገን እንሁን መጽሐፍ ቅዱስ የሚያስረግጥልን ነፍሳችንም መንፈሳችንም ስጋችንም የሚመሰክርልን አንድ እውነት አለ እግዚአብሔር ከኛ ጋር አሜን አማኑኤል ማለት እግዚአብሔር ከኛ ጋር ነው ማለት ነው የእግዚአብሔርን አብሮነት በምንም አንጠራጠረው እግዚአብሔር የተባረከ ይሁን አሜን እስቲ እግዚአብሔር ከኔ ጋር ነው በሉ እግዚአብሔር ከኔ ጋር ነው ኦንላይን ላይ ያላችሁም እናንተ እግዚአብሔር ከኔ ጋር ነው ብላችሁ ጻፉም ተናገሩ እግዚአብሔር ከኛ ጋር ነው አሜን እግዚአብሔር የተባረከ ይሁን የእግዚአብሔርን ከኛ ጋር መሆን አጋንንት አያታልለንም ስጋ አይሸውደንም እግዚአብሔር ከናንተ ጋር ነኝ ብሏል ጌታ ኢየሱስ ክርስቶስ እኔ ብሄድ ይሻላችኋል እኔ ካልሄድኩ አጽናኙ ወደ እናንተ አይመጣም አለ ለዘላለም ከናንተ ጋር እንዲሆን አጽናኙን ምን አደርግላችኋል እልክላችኋለሁ አለ ስለዚህ ጌታ መንፈስ ቅዱስ ለዘላለም ከማ ጋር ነው ከኛ ጋር አሜን ዛሬ ግን ጥያቄው ምንድነው እኛ ከእግዚአብሔር ጋር ነን ወይ ምንም ሊያስቆመንም የሚችል በምድር ላይ ምንም አይነት ኃይል የለም ለምን እግዚአብሔር ፈጣሪ ነው በምድር ላይ ያለ ሁሉ ፍጡር ነው ፈጣሪና ፍጡር ተወዳድሮ አይታቁም እግዚአብሔርን ከሰይጣን ጋር አናወዳድሮ አይችልማ ሰይጣን ምክንያቱም ሰይጣን ፍጡር ነው እኛ ውስጥ ያለው በአለም ካለው ይበልጣል አሜን እግዚአብሔር ከኛ ጋር እንደሆነ እርግጠኞች ነን ሃሌሉያ ዛሬ ግን ርዕሳችን ምንድነው ሁሉ ጊዜ ከእግዚአብሔር ወገን እንሁን አሜን እግዚአብሔር የተባረከ ይሁን ሁሉ ጊዜ አንዳንድ ጊዜ አይደለም ሲሞላ አይደለም ሲሳካ አይደለም
ሃሌሉያ ሲሆን አይደለም በተራራ ላይ ስንሆን ብቻ አይደለም በተራራም በሸለቆም ሁሉ ጊዜ ከማጋር ነው ከእግዚአብሔር ጋር ነው እግዚአብሔር የተባረከው እንግዲህ መጽሐፍ ቅዱሳችን እስቲ አምስት ላይ የእግዚአብሔርን ቃል እንመልከት ሁለተኛ ዜና ምዕራፍ 15 ከቁጥር 1 ጀምሮ የእግዚአብሔር ቃል እንዲህ ይላል Second Chronicles chapter 15 starting from verse 1 to 7 ሁለተኛ ዜና ምዕራፍ 15 ላይ የእግዚአብሔር ቃል ሲናገር እንዲህ ይላል የእግዚአብሔር መንፈስ በኦዴድ ልጅ በአዛሪያስ ላይ ሆነ አሳንም ሊገናኘው ወጣ እንዲህም አለው አሳ ይሁዳና ብንያም ሆይ ስሙኝ አሳ ይሁዳና ብንያም ሁሉ ሆይ ስሙኝ እናንተ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ነው ብትፈልጉትም ይገኝላችኋል ብትተውት ግን ምን ያደርጋችኋል ይተዋችኋል ይሴ እናንተ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ነው ብትፈልጉትም ይገኝላችኋል ብትተውት ግን ይተዋችኋል ልብሎ ይናገር እዚህ ጋር የእግዚአብሔር መንፈስ በኦዴድ ልጅ በአዛሪያስ ላይ ሆነር ጨዋ አምላክ ነው እግዚአብሔር ማንንም አያስገድድም እግዚአብሔር ፍቃድ ሰጥቷቸዋል እናንተ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ይሆናል ለምን ፍቃዳችሁን ስለሰጣችሁት ፍቃደኞች ስለሆናችሁ ስለፈለጋችሁት እርሱ ታገኙታላችሁ ብትተውት ግን አያስገድዳችሁም ምን ያደርጋችኋል ይተዋችኋል ስለዚህ የእግዚአብሔር መንፈስ በኦዴድ ልጅ በአዛሪያስ ላይ ሆኖ ለህዝቡ የሚያስተላልፈው መልእክት ምንድነው ከእግዚአብሔር ጋር ለመሆን ፍቃደኞች ናችሁ ወይ ነው ምን ሰይጣን ክፉ ነው ሰይጣን የሰውን ፍቃድ አይጠይቅም በግዴታ ነው መግዛት የሚፈልገው በግዴታ ነው የበላይ መሆን የሚፈልገው እግዚአብሔር ግን ጨዋላችኋል ይገኝላችኋል ብትተውት ግን ይተዋችኋል ነው ይላችሁ እናንተ አሳ ይሁዳ ብንያምም ሁሉ ከእግዚአብሔር ጋር ለመሆን ሁሉ ጊዜ የሱ ወገን ለመሆን ፍቃደኞች ናቸው ነው ይላችሁ ዛሬም ወገኖቼ ብርቱ እንደሆነን ማንንም ሳያቆመን መቀጠል ማድረግ ያለብን ምንድነው ሁሉ ጊዜ የእግዚአብሔር ወገን መሆን አሜን እግዚአብሔር ይባርከው የእግዚአብሔር ወገን ከሆነን ማንንም አያቆመንም ማንንም አይቋቋመንም ለምን እግዚአብሔር የኔ ናችሁ ሲል እኛም ደግሞ የእግዚአብሔርን ቃል አንድ ሰው ለሁለት ጌቶች መገዛት አይችልም እግዚአብሔርን ከሾም ነው እግዚአብሔርን በህይወታችን ላይ ካሰለጠነው አጋንንት በእኛ መንደር ጉልበት የለው እኛ ከእግዚአብሔር ጋር ከሆነን እግዚአብሔር በፍጹም አሳልፎ አይሰጠን እግዚአብሔር ስለኛ ይዋጋል አሜን ለምን እኛ እሱ ነና እግዚአብሔር ደግሞ ከተዋጋ ድሌ ማን ነው የኛ ነው እግዚአብሔር ስለኔ ይዋጋል ወንስቲ እግዚአብሔር ስለኛ ከተዋጋ 100% እግዚአብሔር ድሌ ማን ነው የኛ ነው ሰልፎ እግዚአብሔር ከሆነ እኛ ከእግዚአብሔር ጋር ከሆነ እግዚአብሔር ስለኛ ከተዋጋ we are unstoppable እሄንን ነው ራሳችንን ልንጠይቅ የሚያስፈልገው ጥያቄ እኔ የእግዚአብሔር ወገን ነኝ ወይ እስቲ ዘጸአት ምዕራፍ 32 ላይ ሄዱና የእግዚአብሔርን ቃል ከቁጥር 25 ጀምሮ እንመልከት Exodus chapter 32 starting from verse 25 ዘጸአት 32 ከቁጥር 25 ጀምሮ ተመልከቱ ሙሴ በጠላቶቻቸው ፊት እንዲነወሩ አሮን ስድ ለቋቸዋልና ህዝቡ ስድ እንደተለቀቁ ባየ ጊዜ በሰፈሩ ደጅ ቆሞ
አለ ይላል። አሁን ዋን ሙሉን ታሪክ ስትመለከቱ እግዚአብሔር ሙሴን ወደ ተራራ ላይ ወጣለው 10ቱን ትእዛዝ ስለቤቱ አሰራ እግዚአብሔር ለሙሴ እየሰጠው ነበር። በመገናኛው ድንኳን እንዴት አድርጎ እንደሚሰራ እየተናገረው ያለ ቆየ ይላል ሙሴ በእግዚአብሔር ፊት። የእስራኤል ህዝቦች ደግሞ ወደ አሮን መጡና ይሄ ከግብጽ ምድር ያወጣን ሙሴ ምን እንደሆነ አናውቅም፣ ስለዚህ በቤታችን የሚሄዱ አማልክቶች ስራልን አሉት። አሮን ካህን ነው፣ እግዚአብሔር አምላክ ለሙሴ እንደ አፍ ይወልሃል ብሎ የመረጠው ሰው ነው። በዚህ ሰዓት የእስራኤልን ህዝብ ማስተማርና መገሰጽ የሚገባው ሰው እሱ ነበር። ምክንያቱም ሙሴ ወደ ተራራ ሲወጣ አውቶሪቲውን ሰጥቶት የሄደው ለአሮን ነበር። ወገኖች እግዚአብሔር አፖይንትድ ሲያደርገን፣ እግዚአብሔር ሲሾመን፣ እግዚአብሔር እንደ ሾመው ሰው እንደ ባለስልጣን ሆነን መመላለስ አለብን። ለምንድን ነው ለሚመጣው ጥፋ አፖይንትድ ያደረጋቸውን ሰዎች ነው። በዚህ ጊዜ አሮን ምን አላቸው? በሚስቶቻችሁ ጆሮ ላይ ያለውን ጉትቻ አምጡልኝ አላቸው። ጉትቾቹን አመጡለት። ከዛ በኋላ በእሳት ውስጥ አላቸው። የወርቅ ጥጃ ሆኖ ወጣ ይላል። ከግብጽ ምድር ያወጡ አማልክቶች እነዚህ ናቸው ብሎ ለህዝቡ ነገረ። ህዝቡ ደግሞ የጠጣ እነዛን ጣዖታቶች ማምለክ ሲጀምር እግዚአብሔር ሙሴን በተራራ ላይ እንዲያል ከግብጽ ምድር ያወጣው ህዝብ በድሏልና ተነስና ውረዳ። ሙሴም ከዛ ከተራራ ላይ ሲወርድ የእልልታ ድምጽ ይሰማ ነበር። ኢያሱ አንድ ጥያቄ ጠየቀው። በከተማ ውስጥ የእልልታ ድምጽ ይሰማላል። እልልታ ሁሉ ለእግዚአብሔር የሚቀርብ አይደለም ወገኖች። አንዳንድ ጊዜ በእልልታ ብዛት፣ በጭብጨባ ብዛት እንዳንሸወድ መጠንቀቅ አለብን። ምክንያቱም እልል ያለና ያጨበጨበ ሁሉ የእግዚአብሔር ወገን አይደለም። ሙሴ እንዲህ አለ፣ ይሄ ድል ነሽዎች ወይም የድል ተነሽዎች ድምጽ አይደለም፣ የዘፈን ድምጽ ነው። የዘፈን ድምፅ ነው፣ የማይረባ ድምፅ ነው፣ የጣዖት አምልኮ ድምፅ ነው አለውና ወረዱ። ከዛ ከወረዱ በኋላ ቁጥር 25 ላይ ምን ይላል ብበሉ፣ ሙሴም በጠላቶቻቸው ፊት እንዲነወሩ አሮን ስድ ለቋቸዋልና ህዝቡ ስድ እንደተለቀቁ ባየ ጊዜ በሰፈሩ ደጅ ቆሞ ይላል። አያችሁ፣ ወደ ሰፈሩም አልገባም። ለምን? በሰፈሩ ውስጥ የዘፈን ድምፅ ነው ያለው። በሰፈር ውስጥ የምናምንቴዎች ድምፅ ነው ያለው። በሰፈር ውስጥ የጣዖት አምልኮ ነው ያለው። ሙሴ ራሱን ከሰፈሩ ጋር አላቀላቀለም። በሰፈሩ ደጅ ቆመና አንዳንድ ጊዜ እግዚአብሔር ወደ ሰፈሩ መግባት አያስፈልገንም። ለምን? ለእግዚአብሔር ወገን ሆነን መቆም አለብን። አሶሺየት ራሳችንን ማድረግ የለብን። ከተነሳው ውድቀት ሁሉ ጋር ራሳችንን አሶሺየት ማድረግ የለብን። አንዳንድ ጊዜ ወጣ ማለት አለብን። ለምን? የእግዚአብሔር ወገን የሆነ ወደ ዘፈንና ወደ አልባሌ ድምፅ ውስጥ አይገባም። ከሰፈሩ ውጭ ቆመና አንድ ጥያቄ ነው የጠየቀው። ምንድን ነው ያለው? የእግዚአብሔር ወገን የሆነ ወደ እኔ ይምጣል። እንግዲህ ታስታውሱ እንደሆነ የእስራኤል ህዝብ ከግብጽ ምድር ሲወጣ 600,000 እግረኛ ነበር፣ ህፃናትና ሴቶቹ ሳይቆጠሩ 600,000። 12 ነገድ የእግዚአብሔር ወገን የሆነ ወደ እኔ ይምጣ ብሎ ሙሴ በደጅ ቆሞ ሲጮህ፣ እንግዲህ ከግብጽ ምድር ያወጣችሁት ህዝብ፣ እግዚአብሔር ተአምራትና ድንቅ ሲያደርግለት ያያችሁት ህዝብ የእግዚአብሔር ወገን የሆነ ወደ እኔ ይምጣ ሲል፣ እንደ እውነቱን ለመናገር ራሳችሁን በዛ ቦታ ላይ አድርጉና አስቡት። አትሊስት 10 ነገድ ወደ እኔ ይመጣል ብላችሁ ነው የምታስቡት። እንደ በቃ ቢያንስ 9 ነገድ አላጣም። 3ቱ ነገድ ይትሶኬ እንደ ቢጠፋ 8 ነገድ አላጣም። እንዳው እንዲህ ነው የምታስቡ። የእግዚአብሔር ወገን የሆነ ወደ እኔ ይምጣ፣ ከእግዚአብሔር የበላ ከእግዚአብሔር የጠጣ እግዚአብሔርን በላዩ ላይ ያነገሰ ሰው ወደ እኔ ይምጣ ብሎ ሲናገር ከአስራ ሁለቱ ነገድ ልጆች ሁሉ ወደ እርሱ ምን አደረጉ? ተሰበሰቡ። ወገኖቼ ማጆሪቲውንም ማይኖሪቲውንም ሳይሆን ማየት ያለብን ከድቅድቅ ጨለማ ሲጠራን የጠራን ብቻችንን። እግዚአብሔር የኔ ወገን የሆነ ማን ነው ብሎ በሙሴ በኩል ሲናገር ሙሴ ራሱን አሶሺየት አላደረገም። ሁልጊዜ ከእግዚአብሔር ወገን መወገን የቻለ ሰው ሂ ኢዝ ኦር ሺ ኢዝ አንስቶፐብል። ማንም ሊያቆመን አይችልም።
በህይወታችን እንደተባለልን መሆን ከፈለግን በህይወታችን እንደተነገረልን መሆን ከፈለግን ሁሉ ጊዜ የእግዚአብሔር ወገን ነው። አሜን። የእግዚአብሔር ወገን የሆነ ወደኔ ይምጣ ሲል ከ12ቱ ነገድ አንድ ነገድ ሌዊ ብቻ የእግዚአብሔር ወገንን ብሎ ደምሴ መጣ። ዛሬ ወገኖቼ ትልቁ ጥያቄ ከማን ዘርነህ ምን አይነት አንቋት እናገራለህ አይደለም፣ የእግዚአብሔር ወገን ነህ ወይ? የእግዚአብሔር ወገን 12 ነገድ 600 ሺህ ግረኛ ከግብጽ ምድር ይዞ ወጣው ሙሴ ምንም ጥርጥር አልነበረው። እኔ የእግዚአብሔር ወገን ነኝ፣ የእግዚአብሔር ወገን የሆነ ወደኔ ይምጣ ሲል ሌዊ ብቻ መጣ። አንዶቹ እነሱ ከእግዚአብሔር አልበሉ፣ የእግዚአብሔርን ታምራት አላዩ፣ የእግዚአብሔርን ድንቅ አልተመለከቱ፣ እግዚአብሔር በሲና ተራራ ላይ ወርዶ ተራራው ሲያጨሰው አላዩ። ዛሬ ወዴት አሉ? ወገኖቼ ማጆሪቲው አይደለም የኛ መመሪያ፣ ማይኖሪቲውም አይደለም የኛ መመሪያ። የኛ መመሪያ እግዚአብሔር በውስጣችን ለዘላለም ማን ነው የእግዚአብሔር ወገን ሲል የሌዊ ነገድ ብቻ ወደ ሙሴ መጣ። ኦ ማይ ጉድነስ! ዘመኔን ሙሉ በምድረ በዳ ያገለገልከውስ እግዚአብሔር 10 ታምራትን አድርጎ ከግብጽ ምድር ያወጣው በኩርን እየጨረሰ እግዚአብሔር ያወጣው ህዝብ አንድ በኩር ሳይሞትበት እግዚአብሔር ጣልቃ እየገባ ፋሲካ አድርጎለት ያወጣ ህዝብ ለካ እግዚአብሔር ወገን አልነበረ። ወገኖቼ ዛሬም ጥያቄው ይሄ ነው፣ እግዚአብሔር ወገን እንሁን። አሜን። እግዚአብሔር ወገን ከሆነ አሜን አሜን አሜን። ማጆሪቲው አስነንግጣችሁ ማይኖሪቲውን ግራ ያጋባችሁ እግዚአብሔር ከናንተ ጋር ካለ እናንተ ከእግዚአብሔር ጋር ከሆናችሁ ማንንም በህይወት ዘመናችሁ ያቆማችሁ አሜን። ማንንም ባንዱ ጌዲዮን ቆናል እንደ ባህር ዳር አሸዋ የነበሩት ምድያማውያኖችን ይመጣ እንደ አንድ ሰው አድርገት መጣለን። ለምን? ጌዲዮን ሲደመር እግዚአብሔር አለ። እግዚአብሔርና የጌዲዮን ሰራዊት ብላችሁ ጮዋላችሁ። ሙሴ የእግዚአብሔር ወገን የሆነ ወደኔ ይምጣ ሲል የሌዊ ነገድ ብቻ ወደርሱ መጣ። ያጨበጨበ የበላ ሁሉ የእግዚአብሔር ወገን አይደለም። ወቻ እልል ያለ ሁሉ የእግዚአብሔር ወገን አይደለም። ያሸበሸበ ሁሉ የእግዚአብሔር ወገን አይደለም። የቁርጥ ቀን ሲመጣ የእግዚአብሔር ወገን ማን እንደሆነ ይለያል። አሁን የቁርጥ ቀን የእግዚአብሔር ወገን የሆነ ማን ነው ሲል የሌዊ ነገድ ብቻ ወደርሱ መጣ። ልብበል የተሰበሰበ ሁሉ የእግዚአብሔር ወገን እንዳይመስለን ወገኖች። ከእግዚአብሔር እጅ የበላ የጠጣ ሁሉ የእግዚአብሔር ወገን አይደለም። እኔ ግን በተቀደሰው ተራራ ላይ ንጉሴን ሾመው ተብሎ እንደተጻፈ በተቀደሰው ተራራችን ላይ የሾመው ማን ነው? ለኛ መጀመሪያ ማን ነው? ለህይወታችን መጀመሪያ ማን ነው? የእግዚአብሔር ወገን የሆነ ወደኔ ይምጣ ሲል የሌዊ ልጆች ወደርሱ ተሰበሰቡ። እርሱም የእስራኤል አምላክ እግዚአብሔር እንዲህ ይላል፣ የእናንተ ሰው ሁሉ ሰይፉን በወገቡ ላይ ይታጠቅ፣ በሰፈሩም ውስጥ በዚህና በዚያ ከበር እስከ በር ተመላለሱ፣ የእናንተም ሰው ሁሉ ወንድሙን ወዳጁንም ጎረቤቱንም ይግደል አላቸው። ሌዋውያን ቨርስ the other 11 tribes 11ዱ የእስራኤል ነገድና አንድ ሌዋውያን ብራዘር፣ የእናንተ ሰው ሁሉ ወንድሙን ወዳጁን ጎረቤቱን ይግደል አላቸው። የሌዊም ልጆች ሙሴ እንዳለ አደረጉ። በዚያም ቀን ከህዝቡ 3000 ሰዎች ሞቱ። ሙሴም ዛሬ በረከትን እንዲያወርድላችሁ እያንዳንዳችሁ በልጃችሁና በወንድማችሁ ላይ ዛሬ እጃችሁን ለእግዚአብሔር ቅዱስ አድርጉ አላችሁ። የእግዚአብሔር ወገን የሆነ አንዱ የሌዊ ነገድ ሰው ገደለ። እግዚአብሔር በረከትን እንዲያወርድላችሁ እጃችሁን ለወንድሞቻቸው ሳይራሩ የእግዚአብሔር ወገን ያልሆነው ገደሉ። ምን እንዲያደርግላችሁ አላቸው? እግዚአብሔር በረከትን እንዲያወርድላችሁ አላቸው። ደስ አይልም?
የእግዚአብሔር ወገን ሆነን سنቆም 11 ነገድ አይችልም። አሜን። በቁጥር ቆይ ይበልጣሉ ብራዘር። ብዙ ብዛት አላችሁ። ግን እግዚአብሔር ከሌዊ ነገድ ጋር ስለሆነ የሌዊም ነገድ ደግሞ እግዚአብሔር ወገን ነው ብሎ ስለራሱን ስለለየ ማንንም ሊያቆማቸው አልቻለም። እግዚአብሔር ያለህን ካለምንም ወላወል እግዚአብሔር ባለ ጊዜና ቦታ ስታደርግ በረከት ይወርድልሃል፣ በረከት ይወርድልሻል፣ በረከት ይወርድልኛል። እግዚአብሔር ወገን ሆነን ወገኖች እግዚአብሔር ያለንን ብቻ እንድናደርግ እግዚአብሔር ይርዳል። አሜን። ዛሬ ጥያቄው ይሄ ነው። አንተ የማን ወገን ነህ? አንቺ የማን ወገን ነሽ? የእግዚአብሔር ወገን የሆነ ወደኔ ይምጣ ነው ያለው ሙሴ። የሌዊ ነገድ ብቻው መጣ። 11 ነገድ የማን ነበር? ኢያሱ ምዕራፍ 7 ላይ ይሉልኝ እስቲ። ኢያሱ ምዕራፍ 7 ቁጥር 1 ላይ የእግዚአብሔር ወገን ከእግዚአብሔር ጋር የእስራኤል ሕዝብ በወገነ ቁጥር አንድ ቀንም ተሸንፎ አያውቅም። አንድ ቀን የእግዚአብሔር ሆነን ከእግዚአብሔር ጋር ወግነን ማን? ኢያሱ ምዕራፍ 1 ምዕራፍ 7 ከቁጥር 1 ጀምሮ አውጡና ተመልከቱ። ኢያሱ ምዕራፍ 7 1 እንዲህ ይላል፣ የእስራኤል ልጆች ግን እርም በሆነው ነገር በደሉ። ይሴ ከይሁዳ ነገድ የሆነ አካን እርሱም የከርሚ ልጅ የዘንበሪ ልጅ የዛራ ልጅ እርም ከሆነው ነገር ወሰደ። የእግዚአብሔርም ቁጣ በእስራኤል ልጆች ላይ ነደደ። ኢያሱም ከቤቴል በምስራቅ በኩል በቤት አዌን አጠገብ ወዳለችው ወደ ጋይ ሰዎችን ከኢያሪኮ ልኮ ውጡ ምድሪቱን ሰልሉ ብሎ ተናገራቸው። ሰዎቹም ወጡ፣ ጋይንም ሰለሉ። ወደ ኢያሱም ተመልሰው ሁለት ወይም 3000 ያህል ሰው ወጥተው ጋይን ይምጡ እንጂ ህዝቡ ሁሉ አይምጡ፣ ጥቂቶች ናቸውና ህዝቡ ሁሉ ወደዚያ ለመሄድ አይድከማሉት። ይሴ ሙሴም በነበረበት ጊዜ ሰላዮችን ይልክ ነበር፣ ኢያሱም ደግሞ ሰላዮችን ይልካል። ሰላዮችን ልከው ሲመለሱ ምንድነው ያሉት ሰላዮቹ? ህዝቡ ጥቂት ሰው ስለሆነ ከኛ ሁለት ወይም 3000 ሰው ወጥቶ ይምታቸው፣ ህዝቡ ሁሉ መድከም የለበትም። they are gonna be easy to us በጣም ቀላሎች ናቸው፣ ምንም ጥርጥር የለውም ኢያሱ ህዝቡ መድከም አያስፈልገውም። ግን መጽሐፍ ቅዱሳችን ምን ብሎናል? ቁጥር 1 ላይ ስንጀምር የእስራኤል ልጆች ግን እርም በሆነው ነገር ምን አደረጉ? በደሉ። እግዚአብሔርም ስንበድል ምን ማለታችን ነው? ካንተ ወገን አይደለንም ማለታችን። እግዚአብሔርን በድለን በሰልፍ ኃይለኞች መሆን አንችልም። እግዚአብሔርን በድለን በጦርነት ውስጥ ድልን ማግኘት አንችልም። የኔና የናንተ ውበት የኔና የናንተ ኃይል እግዚአብሔር ከኛ ጋር ሲሆን ብቻ ነው። አሜን። ወገኖቼ አጋንንት እኮ ሰይጣን የቀደመው ባብ ዘንዶ ከመጣሉ በፊት ኪሩብ ነበር፣ እግዚአብሔርን የሚጋርድ ኪሩብ ነበር። የሙዚቃ መሳሪያዎች ሁሉ የተሰሩት እሱ በተፈጠረበት ጊዜ እንደነበር መጽሐፍ ቅዱስ ይነግረናል። እሳት ነበር፣ ኃይል አለው፣ ጉልበት አለው፣ አቅም አለው። እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ ስለተባል ስለተሰጠን ስልጣን ነው እንጂ ሟርቱም ድግምቱም አስማቱም በእኛ ላይ መስራት ያልቻለው እኛ ከእግዚአብሔር ጋር ካልሆነን አንችለው። በዓለም ያሉት እኮ ጌታን የማያውቁ ሰዎች እየተጨነቁ ማድረግ የማይፈልጉትን ነገር የሚያደርጉት እኛም በጌታ ከመሆናችን በፊት ማድረግ የማንፈልገውን ነገር ስናደርግ የነበረው አጋንንት ኃይል ስላለው ነው። ዛሬስ የትኛው ስፔሻሊስት ነው አጋንንትን በመርፌ የሚያወጣው? የትኛው የተማረ ኃይል ነው? የትኛው የአሜሪካ ሰራዊት ነው አጋንንትን በመርፌ ማውጣት የሚችል? አይችልም። ማርቆስ ምዕራፍ 5 ላይ ሌጊዮን የነበረበት ሰው ማንንም ሊቋቋመው አልቻለም። ለምን? አጋንንት ስለነበረበት ነው። ማንንም በግብረት ሊያስሩት አልቻሉ፣ በሰንሰለት ሊያስሩት አልቻሉ። ለምን? አቅም ስላለው ነው፣ ጉልበት ስላለው ነው። በጌታ በኢየሱስ ክርስቶስ ስም ሰንሰለት
አሜን። ወገኖች የጉልበታችንና የኃይለኛነታችን ምስጢር እግዚአብሔር ከኛ ጋር እኛም ከእግዚአብሔር ጋር መሆናችን ብቻ። አሜን። ሌላ ደግሞ እዚህ ጋር ምን አሉ? ሰላዮቹ መጣው ይሄ ሁሉ ህዝብ መልከም ያለበት 2000 ወይ 3000 ነው ይበቃል። በጣም ጥቂት ናቸው። አትድከማት ህዝቡን ማታድከማው። ሰላዮቻቸው ላይ መሪዎች ይታመናሉ። ለምን? የሚያመጡላቸው ሪፖርት ይቀበላሉ። ትክክለኛ ሪፖርት ነው ያመጡልን። ጥቂቶች ናቸውና ህዝቡ ሁሉ ወደዚያ ለመሄድ አይድከማሉት። ኢያሱ ምዕራፍ 7 ቁጥር 4 ላይ ይሉን ይላል 3000 ያህል ሰዎችም ወደዚያ ወጡ። ከጋይም ሰዎች ፊት ምን አደረጉ ይላል? ሸሹ። ኦ ማይ ጉድነስ። በጣም ጥቂት በጣም እንደ ባህር ዳር አሸዋ የሆኑትን ሰዎች በጣም ሰልፈኛ የሆኑትን ሰዎች ይመጣ የነበረ ሰራዊት ዛሬ ግን ጥቂት ሰዎችን ማሳደድ አቃተ። ጥቂት ሰዎችን መምታት አቃተ። በጣም ያሳዝናል። ተመልከቱ። ከጋይም ሰዎች ፊት ሸሹ። ቁጥር 5 የጋይም ሰዎች ከእነርሱ 36 ያህል ሰዎችን መቱ። ከበሩ እስከ ሸባሪም ድረስ አባረሯቸው። በቁልቁለቱ መቷቸው። የህዝቡም ልብ ቀለጠ እንደ ውሃም ሆነ። በጥቂት ሰዎች ይውላጅ ጌታ ሲያስተምረኝ እንዲህ ይጽፋል፣ በጠላቶች ላይ ድል ያገኘው ያንተ ቁጥር ብዙ የነርሱ ትንሽ ስለሆነ ወይም ያንተ ትንሽ የነርሱ ብዙ ስለሆነ አይደለም። እውነቱ እግዚአብሔር ካንተ ጋር አንተም ደግሞ ከነርሱ ጋር ከእርሱ ጋር ስለሆነ ብቻ ነው። ተጠንቀቅ። ትምክህት በእግዚአብሔር ብቻ ይሁን። አሜን። ጠላቶቻቸውን ድል የመቱት እስራኤላውያኖች እነሱ በቁጥር ብዙ ስለሆኑ አይደለም ወይንም ደግሞ በቁጥር ትንሽ ስለሆኑ አይደለም። እግዚአብሔር ከህዝቡ ጋር ህዝቡ ደግሞ ከእግዚአብሔር ጋር ስለሆነ ነበር። ዛሬ ግን እግዚአብሔርን በደሉ። እርም በሆነው ነገር እግዚአብሔርን አሳዘኑ። ስለዚህ በጠላቶቻቸው ፊት ተመቱ። 36 ሰዎች ሞቱባቸው። ከበሩ እስከ ሸባሪም ድረስ አባረሯቸው። በቁልቁለቱ መቷቸው። የህዝቡም ልብ ቀለጠ እንደ ውሃም ሆነ። ኢያሱም ልብሱን ቀደደ። እርሱና የእስራኤል ሽማግሌዎች በእግዚአብሔር ታቦት ፊት እስከ ማታ ድረስ በግንባራቸው ምን አደረጉ? ተደፉ። በራሳቸውም ላይ ትቢያ ነሰነሱ። ኢያሱም አለ ያልተለመደ ነገር ነው ይሆን ያለው። እስራኤል በጠላቶቻቸው ፊት ተመተው አያውቁም። እስራኤል ድል ተነስተው አያውቁም። እስራኤል እግዚአብሔር ከግብጽ ምድር ሲያወጣቸው የጦርነት ልምድ አልነበራቸው። ሙሴ እጁን በዘረጋ ጊዜ ኢያሱ ድል ያደርግ ነበር። የሙሴ እጆች ሲደግሙ አሮንና ሆርን የሙሴን እጅ ሲደግፉ እስራኤላውያን ድል ያደርጉ ነበር። ዛሬ በምድረ በዳ ልምድ አላቸው። ዛሬ በምድረ በዳ ጦርነት ተምረዋል። ዛሬ እግዚአብሔርን አብሮነት ለምደውታል። ዛሬ እግዚአብሔር ከነርሱ ጋር ነው ያለው። እንዴት የእስራኤል ሕዝብ በጠላቶቻቸው ፊት ተመቱ? ኢያሱም እንዲህ አለ። ልብበሉ። ዋይ ዋይ ጌታ እግዚአብሔር ሆይ በአሞራውያን እጅ አሳልፈ ትሰጠን ዘንድ ታጠፋንም ዘንድ ይህንን ህዝብ ዮርዳኖስን ለምን አሻገርከው? በዮርዳኖስ ማዶ መቀመጥን በወደድን ነበር እኮ። ጌታ ሆይ እስራኤል በጠላቶቻቸው ፊት ከሸሹ ምን እላለሁ? ከናውያንም በምድሪቱ የሚኖሩ ሁሉ ሰምተው ይከቡናል፣ ስማችንም ከምድር ያጠፋሉ። ለታላቁ ስምህ የምታደርገው ምንድን ነው? እስራኤል በጠላቶቻቸው ፊት ከተመቱ፣ ዮርዳኖስ ያላቆመው ህዝብ፣ የኤርትራ ባህር ያላቆመው ህዝብ፣ ኢያቡሳውያን አሞራውያን ያላቆሙት ህዝብ ዛሬ ጌታ ሆይ ምን አደረገ?
ለምንድነው በጠላቶቻችን ፊት የተመጣነው? ለምንድነው ሞገስ? ለምንድነው ክብር እኛ ጋር ያልሆነው? እንዴት በጠላቶቻችን ፊት ተመርካን? ለቅዱሱ ስም የምታደርገው ነገር ምንድነው? እግዚአብሔር ምንድነው? why ብሎ ጮኸ። የእስራኤል ሽማግሌዎች በእግዚአብሔር ታቦት ፊት እስከ ማታ ድረስ በግንባራቸው ተደፉ፣ በራሳቸውም ላይ ትቢያ ነሰነሱ። ያልተለመደ ነገር ነው የሆነው። ወገኖቹ የኔና የናንተ ብርታት የእግዚአብሔር ሕዝብ ብርታት ከእግዚአብሔር ጋር መሆኑ ነው። እግዚአብሔር ከእርሱ ጋር መሆኑ ብቻ። ከዛ ውጪ ጥቂት ሰዎች ናቸው ያባረሯቸው፣ ጥቂት ሰዎች ናቸው የመቷቸው አሞራውያን። እንዴት ይሆናል? ቁጥር 10 ላይ ተመልከቱ። እግዚአብሔርም ኢያሱን አለው፣ ለምን በግንባር ተደፍተሃል? ቁም። እስራኤል በድሏል፣ ያዘዝኳቸውንም ቃል ኪዳኔን አፍርሰዋል። እርም የሆነውን ነገር ወሰዱ፣ ሰረቁም፣ ዋሹም፣ በእቃቸውም ውስጥ ሸሸሙት። እርም የሆነውን ነገር ወሰዱ፣ ሰረቁም፣ ዋሹም፣ በእቃቸው ውስጥ ሸሸሙ። ይሄ ማለት ምን ማለት ነው? እኔ የማልፈልገው ነገር፣ እኔ ከእናንተ ጋር እንዳልሆን የሚያደርገኝ ነገር በመካከላቸው አለ አለ እግዚአብሔር። እርም የሆነውን ነገር ወሰዱ፣ ሰረቁ፣ ዋሹም፣ በእቃቸው ውስጥ ሸሸሙት። ወገኖች የእግዚአብሔር አብሮነት እኛም ደግሞ ከእግዚአብሔር ጋር መሆናችን ብቻ ነው ጉልበታችን። እግዚአብሔር ከኛ ጋር ካለ፣ እኛ ከእግዚአብሔር ጋር ካለ ምንም አያቆመን። ምንም። የእስራኤል ሕዝብ ግን እግዚአብሔርን በደለ። ስለዚህ እግዚአብሔር እንዲያለ ተመልክ ቁጥር 12 ነው። ስለዚህ የእስራኤል መቆም አይችሉም። ለምን? ከኔ ጋር አይደሉም። በድለውኛል፣ አሳዝነውኛል። በጠላቶቻቸው ፊት መቆም አይችሉ። የተረገሙ ስለሆኑ በጠላቶቻቸው ፊት ምን ያደርጋሉ? ይሸሻሉ። እርም የሆነውን ነገር ከመካከላችሁ ካላጠፋችሁ ከዚህ አልሆንም። አያት እግዚአብሔር ኦልዌይስ ከህዝቡ ጋር መሆን ደስ ያሰኘዋል። የእግዚአብሔር እድል ፈንታ ህዝቡ ነው። አሜን። እግዚአብሔር ያለን ምን አለንና እግዚአብሔር ከኛ ምን ይፈልጋል? ምንም ነገር የለም። ሁሉ እሱ ነው እንዴ? ሌላውን ደው ጥፍ ያለብን እስትንፋስ ራሱ እሱ እኮ። እስትንፋሱን ከሰበሰበ እኮ አፈር ነው። ምን ነው እግዚአብሔር የእሱን ማንነት እንዲሞላ ከኛ የሚፈልገው ምንም ነገር የለም። አንድ ነገር ብቻ እግዚአብሔር ይፈልጋል፣ ፍቃዳችንን ይፈልጋል። ዊላችን እኛ ፍቃዳችንን ለእግዚአብሔር ከሰጠነው ማንም አያቆምንም። እነሱ ግን ስለበደሉ አለ እግዚአብሔር በጠላቶቻቸው ፊት መቆም አይችሉም። ወገኖቼ ቅድም ወንድማችን ወንድሙ ሲጸልይ ልብ ብላችሁት በአሜን ብላችሁ እንደሆነ ታስተውላችሁ እንደሆነ እግዚአብሔር ልጅ ኢየሱስ ክርስቶስ ደቀ መዛሙርቱ ምንድን ያላቸው? በኢየሩሳሌም፣ በይሁዳ፣ በሰማርያም እስከ ምድር ዳርቻ ድረስ ምስክሮች ትሆናላችሁ አላቸው። ኢየሩሳሌምንም፣ ይሁዳንም፣ ሰማርያንም ዓለምንም ማሸነፍ የቻሉት ብቻ ስለዘፈኑ አይደለም፣ ወይንም ደግሞ ባለስልጣኖች ከእነርሱ ጋር ስለሆኑ አይደለም። ባለስልጣኖችን ያንበረከከ የእግዚአብሔር መንፈስ ከነርሱ ጋር ስላለን። አሜን። ሄሮድስን የመታ የእግዚአብሔር ክብር ከነርሱ ጋር ስላለን። እግዚአብሔር ከኛ ጋር ከሆነ፣ እኛ ከእግዚአብሔር ጋር ከሆንን በጠላታችን በዲያብሎስ ፊት መቆም ብቻ አይደለም ማባረርም እንችላለን። አሜን። እግዚአብሔር እንዲያል ከኔ ጋር ስላልሆኑ እኔም ከነርሱ ጋር አልሆኑ በጠላቶቻቸው ፊት መቆም አይችሉም ማለት እግዚአብሔር። ለምን በድለውኛ? ከኔ ጋር አይደሉም። በካባ በወርቅ ምቾት ሊያገኝ ይፈልገዋል። ስለዚህ ከኔ ጋር አይደሉም ማለት። ቁጥር 13 ተመልከቱ። ተነሳና ህዝቡን ቀድስ እንዲህም በላቸው፣ እስራኤል ሆይ
እርም የሆነው ነገር በመካከለህ አለ። እርም የሆነው ነገር ከመካከላችሁ እስክታጠፉ ድረስ የእስራኤል አምላክ እግዚአብሔር ተናግሯልና እስከ ነገ ተቀደሱ። ቁጥር 15 ላይ ወረድ ብላችሁ ታነቡን ይላል፣ እርም የሆነው ነገር የተገኘበት ሰው የእግዚአብሔርን ቃል ኪዳን አፍርሷልና ይሲ በእስራኤልም ዘንድ በደል አድርጓልና እርሱና ያለው ሁሉ በደል። አይ እርም የሆነው ነገር የእግዚአብሔርን ቃል ኪዳን አፍርሷልና። ወገኖቼ ዛሬ እግዚአብሔር ከኛ አንድ ነገር ይፈልጋል፣ የርሱ ወገን እንድንሆን። በሐሳባችን የርሱ ወገን፣ በድርጊታችን የርሱ ወገን። ምንድነው በቃ ከእግዚአብሔር የሚበልጥ አንድ ነገር አላውቅ፣ ከእግዚአብሔር የሚበልጥ ምንም ነገር የለም። የአቃሮንን አምላክ ለመጠየቅ አንሄድም፣ ሞገስ ለማግኘት አንዘፍንም፣ ሞገስ ለማግኘት አናጭበረብርም፣ ሞገስ ለማግኘት የእግዚአብሔርን ቃል አንሸቅጠው። ወገኖች አካን ከደበቀው ካባ ይልቅ የእግዚአብሔር አብሮነት ይበልጣል። አሜን። አካን ከሸሸገው ወርቅ ይልቅ የእግዚአብሔር ማንነት ይበልጣል። አሜን። እግዚአብሔርን ቃል ኪዳን አፍርሷልና። ከዛ በኋላ ሆነውን ታካላችሁ በነገር በነገር ቆጠራቸው። ከዛ በኋላ ተገኘ መጨረሻ ላይ አካንንና ቤተሰቡን ያለውን ሁሉ ወስደው አቃጠሉት ሳይበላው። አንዳንዱ ሰው እኮ ለማይበላው ነገር ነው ከእግዚአብሔር ጋር የሚጣል። ወገኖች የእግዚአብሔር አብሮነት ከምንም ይበልጣል። ነህሚያ ምዕራፍ 8 ቁጥር 10 ላይ ምን እንደሚል ታውቃላችሁ? ነህሚያ ምዕራፍ 8 ቁጥር 10 ላይ ነህሚያ ቻፕተር 8 ቨርስ 10 ላይ ኒላ ነህሚያ ምዕራፍ 8 ቁጥር 10 ላይ ነህሚያ ምዕራፍ 8 ቁጥር 10 ላይ ተመልከቱ ኒላ እርሱም ሂዱ የሰባውን ብሉ ጣፋጩንም ጠጡ፣ ለእነዚያም ላልተዘጋጀላቸው እድል ፈንታቸውን ስደዱ። ዛሬ ለጌታችን የተቀደሰ ቀን ነው፣ የእግዚአብሔርም ደስታ ኃይላችን ነውና አትዘኑ አላቸው። አሜን። እኔና እናንተን ኃይለኛ የሚያደርገን የእግዚአብሔር ደስታ ነው። አሜን። አሜን። እግዚአብሔርን አሳዝነን እግዚአብሔርን በድለን በሰልፍ ማሸነፍ አንችልም። የብዙዎች ትጥቅ እየተፈታ ያለው እግዚአብሔር ከነርሱ ጋር ስላልሆነ አይደለም፣ እነርሱ ከእግዚአብሔር ጋር መሆን ስላቃታቸው። ወገኖች እኛ ከእግዚአብሔር ጋር እንፈልገው ይገኝልናል። አሜን። ብንተወው ግን ይተውናል። እግዚአብሔር ካለኛ መኖር ይችላል፣ እኛ ግን ያለ እግዚአብሔር መኖር አንችልም። ስለዚህ ተጠቃሚዎቹ እኛ ነን። የእግዚአብሔር ደስታ ኃይላችሁ ነውና አትዘኑ አላችሁ። የእግዚአብሔር ደስታ ኃይላችሁ ነውና ዛሬ እያስደሆን ይሆን የምንሯሯጠው? ዛሬ በምን በኩል እግዚአብሔር በእኛ ደስ ከተሰኘ እኛ ኃይለኞች ነን። ትዝ ይላችኋል ዘኍልቍ ምዕራፍ 14 ላይ ዘኍልቍ ምዕራፍ 14 ቁጥር 6 ላይ ኢያሱ ሰላዮችን ልኮ ከእስከ 12 ሰላዮችን ምድሪቱን ሰልሉ ብሎ ላካቸው። ሰልለው ሲመጡ ሪፖርት ይዘው መጡ። ይዘው የመጡት ሪፖርት ሁለት አይነት ሆነ። 10ሩ መውጣት አንችልም አሉ። ለምን? ትልልቅ ሰዎች ናቸው ያጠፉናል አሉ። ዘኍልቍ ምዕራፍ 14 ከቁጥር 6 ጀምሮ ታገኙታላችሁ። Numbers chapter 14 starting from verse 6 ምድርን ከሰለሉት ጋር የነበሩት የነዌ ልጅ ኢያሱና የዮፎኔ ልጅ ካሌብ ልብሳቸውን ቀደዱ። ለእስራኤልም ልጆች ማህበር ሁሉ ዞረን የሰለልናት ምድር እጅግ መልካም ናት፣ እግዚአብሔር ከወደደን ልብ በሉ ወተትና ማር ወደምታፈሰው ወደዚያች ምድርና ያገባናልና እርሷንም ይሰጠናል። ነገር ግን በእግዚአብሔር ላይ አታምጹ፣ እንደ እንጀራ ይሆኑልናል። የምድሩን ሰዎች አትፍሩ፣ ጥላቸው ከላያቸው ተገፏል፣ እግዚአብሔር ከእኛ ጋር ነው፣ አትፍሯቸው ብለው ተናገሯቸው ይላል። የሚገርማቸው እዚህ ጋር ምንድን ነው የሚለው? እግዚአብሔር ከወደደን ይላል አይደለም? የድሮ ትርጉም እግዚአብሔር ከወደደን ነው። እንግሊዘኛውና አዲስ ትርጉም እንዲህ ነው የሚለው፣ ተመልከቱ።
እግዚአብሔር ከወደደን ወተትና ማር ወደምጣፈሰው ወደዚያሽ ምድር ያገባናል ይላል የድሮው ትርጉም። እንግሊዘኛው if the lord delights in us then he will bring us into his land and give it to us, a land that is flowing with milk and honey. If the lord delights, if the lord is pleased with us, ከወደደን ሳይሆን አዲሱ ትርጉም 1993 ላይ ትክክለኛውን ትርጉም አግኝተውታል እንዴላ እግዚአብሔር በእኛ ደስ ከተሰኘብን። you see እግዚአብሔርማ በልጁ በኢየሱስ ክርስቶስ ወደደ አይደል? እግዚአብሔር ደግሞ ስለወደዳቸው ከግብጽ ምድር አውጥቷቸዋል። አሁን ግን በምድረ በዳ ያሉ እግዚአብሔር እነሱን መውደድ ሳይሆን የሚፈልገው በእነርሱ ዲላይት መሆን ደስ መሰኘት ነው ይፈልጋል። ለዚህ ነው ነህምያ ምንድነው ያለው? የእግዚአብሔር ደስታ ኃይላችሁ ነው እንዳን ያለው። አየህ እግዚአብሔር በልጁ በኢየሱስ ክርስቶስ በቀራንዮ መስቀል በሰራው ሥራ አንድ ጊዜ ወዶናል። ህዝቡንም ከግብጽ ምድር ሲያወጣው የአብርሃም የይስሐቅ ያዕቆብ አምላክ ይህ ለዘላለም መጠሪያዬ ነው ብሎ ለአባቶቻችን ወደ ነገርኳቸው ምድር አስገባቸዋለሁ ብሎ ነው ያወጣቸው። ኦሬዲ ወዷቸዋል። አሁን ግን በመድረ በዳ ምንድነው ያደረጉ ያሉት? እግዚአብሔር በእነሱ ዲላይት መሆን አልቻለ። እግዚአብሔርን ሊያስደስቱት አልቻሉ። ካሌብና ኢያሱ ምንድነው ቢሏቸው እግዚአብሔር በእኛ ደስ ከተሰኘ። አይ እግዚአብሔር በእኛ ደስ የሚሰኘው በምንድን ነው? ቃል ኪዳኑ ስናደርግ ነው። እንደ ኪዳኑ ስንኖር ነው። እግዚአብሔር በእኛ ደስ ከተሰኘብን ማርና ወተት ወደምታፈሰው ወደዚያች ምድር መርቶ ያገባ ይሰጠናል። አንድ ጥያቄ ወገኖች እስቲ ራሳችሁ ጠይቁ። እግዚአብሔር በእኔ ደስ ይሰኛል ወይ? ኦንላይን ላይ ያላችሁ እግዚአብሔር ባንቺ እግዚአብሔር ባንተ ደስ ይሰኛል? እግዚአብሔር በእኔ ደስ ይሰኛል? ደስ ከተሰኘ ማንንም ከፊታችን መቆም አይችልም። የእግዚአብሔር ደስታ ኃይላችን ነው። If the Lord delights in us, if the Lord is pleased with us, አካሄዳችን ደስ ካሰኘው፣ ኑሯችን ደስ ካሰኘው። አንተ ነገስታቶች እኮ መፍትሄ ፍለጋ ይመጡ የነበሩ ወደ እግዚአብሔር ሰዎች ነው። የእግዚአብሔር ሰዎች አይደሉም ወደ ነገስታት መፍትሄ ፍለጋ የሚሄዱት። እነዛ በኤልሳ ዘመን የነበሩ ሁለት ሴቶች ልጃቸውን ከበሉ በኋላ ወደ ንጉሶ ሄዱና ንጉሶ ይርዳን አሉ። ከወይኑ ነው ከመጥመቂያው ነው ወይንስ ደግሞ ከጎተራው ነው መረዳቸው አላቸው። እሱም ቤት ችግር ገብቷል። ምንድን የሆናችሁት ንገሩኝ አላቸው። ትላንትና ማታ ይኔ ልጅ ቀቅለን በላን፣ ልጅሽን አምጪ ስላት ደግሞ እሷ ልጄን አልሰጥም አለች እና ፈረደን አሉት። በዚህን ጊዜ ምን ዳለ ታውቃላችሁ? ዛሬ አለ የኤልሳ ጭንቅላት በአንገቱ ላይ ቢያደር እኔ እግዚአብሔር ይህን ይፍጠርብኝ ይህን ይጨምርብኝ ብሎ ወደ ኤልሳ ነው ሄደው። ይሴ መፍትሄ ፍለጋ ነገስታቶች ወደ እግዚአብሔር ሰዎች ነው ሄዱ። እግዚአብሔር የተባረከ። እግዚአብሔር በእኛ ደስ ከተሰኘ ወተትና ማር የምታፈሰውን ምድር ምን ያደርገናል? እግዚአብሔር በእኛ ደስ ከተሰኘ ወተትና ማር ወደምታፈሰው ወደዚያች ምድር ያገባናል እርሷንም ይሰጣናል። የኛ ደስታ የኛ ድርሻ ምንድነው? እግዚአብሔርን ደስ ማሰኘት። ወገኖች ሁልጊዜ ቼክ ማድረግ ያለብን እና እርግጠኞች መሆን ያለብን እግዚአብሔር በኔ ደስ ይሰኛል፣ በሐሳቤ ደስ ይሰኛል፣ በንግግሬ ደስ ይሰኛል፣ በድርጊቴ ደስ ይሰኛል። አባ አንተ በኔ ደስ ይላል። Are you delights in me? Are you happy in what I am doing? አንተ በኔ ደስተኛ ከሆነ እኔ አንተን ደስ ካሰኘው አለቀ። እግዚአብሔር ኦሬዲ ወዶናል። ለልጁ በኢየሱስ ክርስቶስ ከኛ ጋር ታርቋል። አሁን ከኛ የሚፈልገው ነገር ምንድነው?
ደስ እንድናሰኘው ነገር ግን በእግዚአብሔር ላይ አታምጹ። አይ አስሩ ምንድነው ያደረጉት? በእግዚአብሔር ላይ ያመጹ ነው። ህዝቡንም ለአመጽ ያነሳሱት ነው ያሉት። ሁለቱ ግን ልብሳቸውን ቀደው በፍጹም እግዚአብሔር በተማረክ እንኳን እግዚአብሔር በመርኮ አገር ባንተ ደስ ከተሰኘ በክብር ነው የምትወጣው። ከመርኮ አገር ከተያዝክበት ከተያዝሽበት ነገር በክብር ነው የምትወጪው። ብቻ እግዚአብሔር በእኛ ደስ ይሰኝ። እንደ እንጀራ ይሆኑልናል አሉ። ጥላቸው ከላያቸው ተገፏል አሉ። እግዚአብሔር ከእኛ ጋር ነው አትፍሯቸው ብለው ተናገሯቸው። እግዚአብሔር ከእኛ ጋር ከሆነ እኛ እግዚአብሔርን ደስ ካሰኘ ነው እግዚአብሔር አሳልፎ አይሰጠም። አሜን። ድል የእኛ ነው። አሜን። ነገሩ ምንድን ነው? እኛ የማን ወገን ነን? እኛ የማን ወገን ነን? እግዚአብሔር በእኛ ደስ ከተሰኘ እግዚአብሔር በእኛ ደስ ካለው እግዚአብሔር ከኛ ጋር ነው። እሱ ደግሞ ከኛ ጋር ከሆነ ማንንም አይቆቆመን ማንንም አያቆመን። እግዚአብሔር የተባረከ ይሁን። እግዚአብሔር ከኛ ጋር ከሆነ እኛ ደግሞ እግዚአብሔርን ደስ ካሰኘ ነው ማንንም አያቆመን ማንንም አይቆቋቋምን። እኛ ከእግዚአብሔር ወገን ነን። ሐሳባችን እግዚአብሔርን ደስ ያሰኘዋል ወይ? ድርጊታችን እግዚአብሔርን ደስ ያሰኘዋል ወይ? እግዚአብሔር በእኛ ደስ ከተሰኘ ወገኖች ማንንም አያቆመን። እስቲ አንደኛ ሳሙኤል ምዕራፍ 2 ላይ እንሂድ። አንደኛ ሳሙኤል ምዕራፍ 2 ላይ ከቁጥር 12 ጀምሮ የእግዚአብሔርን ቃል እንመልከት። ፈርስት ሳሙኤል ቻፕተር 2 starting from verse 12. First Samuel chapter 2 starting from verse 12. ndila ለእግዚአብሔር ቃል አንደኛ ሳሙኤል ምዕራፍ 2 ከቁጥር 12 ጀምሮ ndila እግዚአብሔር ከኛ ጋር እኛ ከእግዚአብሔር ጋር ነን ወይ? ማንንም እንዳያቆምን ማንንም እንዳይቋቋምን የእግዚአብሔር ወገን መሆናችንን እርግጠኞች መሆን እግዚአብሔር በኔ ደስኛለሁ። አንደኛ ሳሙኤል ምዕራፍ 2 ከቁጥር 12 ጀምሮ ተመልከቱ እንዲህ ይላል። የኤሊም ልጆች ምናምንቴዎች ነበሩ። ኦ እግዚአብሔርንም አይሁድ የኤሊ ልጆች ምናምንቴዎች ነበሩ እግዚአብሔርንም አያውቁም ነበር። ምናምንቴዎች ናቸው ካህናቶች ናቸው። ጉድ ጉድ። የካህናትም ልምድ በህዝቡ ዘንድ እንዲህ ነበር። ሰው ሁሉ መስዋዕት ሲያቀርብ ስጋው በተቀቀለ ጊዜ የካህኑ ሎሌ ይመጣ ነበር። በእጁም 3 ጣት ያለው ሜንጦ ነበር። ወደ ንስቱ ወይም ወደ ምንጨቱ ወይም ወደ አፍላሉ ወይም ወደ ቶፋው ይሰድድ ነበር። ሜንጦም ያወጣውን ሁሉ ካህኑ ለእርሱ ይወስድ ነበር። ወደዚያም በመጡት በእስራኤላውያን ላይ ጥሉ የካህኑ ሎሌ መጥቶ የሚሰዋውን ሰው ጥሬውን እንጂ የተቀቀለውን ስጋ ካንተ አይወስድምና እጠብስለት ዘንድ ለካህኑ ስጋ ስጠኝ ይለው ነበር። ሰውየውም አስቀድሞ ስቡን ያቃጥሉ ኋላም ሰውነት ደስ የሚያሰኝህን ትወስዳለህ ቢለው እርሱ አይሆንም፣ ነገር ግን አሁን ስጠኝ እምቢ ብትል በግድ ወስደዋለሁ ይለው ነበር። ሰዎቹም የእግዚአብሔርን ቁርባን ይንቁ ነበርና የጎበዛስቱም ኃጢአት በእግዚአብሔር ፊት እጅግ ታላቅ ነበር። ሳሙኤል ግን ገና ብላቴና ሳለ የበፍታ ኤፉድ ለብሶ በእግዚአብሔር ፊት ያገለግል ነበር። እናቱም ታናሽ መደረቢያ ሰራችለት። በየዓመቱ መስዋዕት ለመሰዋት ከባሏ ጋር ስትወጣ ታመጣለት ነበር። ኤሊም ህልቃናን
ና ሚስቱን ለእግዚአብሔር ስለተሳለችው ስጦታ ፋንታ ከዚህ ሴት እግዚአብሔር ዘር ይስጥ ብሎ ባረካቸው። እነርሱም ወደ ቤታቸው ሄዱ። እግዚአብሔርም ሐናን አሰበ፣ ጸነሰችም ሶስት ወንዶችና ሁለት በእግዚአብሔር ፊት አደገ። ኤሊም እጅግ አረጀ፣ ልጆቹም በእሱ ድንኳን ደጅ ከሚያገለግሉት ሴቶች ጋር እንደተኙ ሰማ። እርሱም አላቸው፣ ስለ ክፉ ስራችሁ ከዚህ ሕዝብ ሁሉ ሰምቻለሁ እና ስለምን እንዲህ ያለ ነገር ታደርጋላችሁ? ልጆቼው የእግዚአብሔርን ሕዝብ ኃጢአተኛ በማድረጋችሁ ስለ እናንተ የደረሰኝ ወሬ መልካም አይደለምና ይህ አይሆንም። ሰውስ ሰውን ቢበድል እግዚአብሔር ይፈርድበታል። ሰው ግን እግዚአብሔርን ቢበድል ስለ እርሱ የሚለምን ማን ነው? እርሱ ግን እና የአባታቸውን ቃል አልሰሙም ይላል። እዚህ ጋር እናቁም። ቁጥር 25 ድረስ እንግዲህ ተመልከቱ። በሴሎ የእግዚአብሔር ሕዝብ መስዋዕት ሊያመጣ ይመጣል። ለምን? በሴሎ ታቦቱ አለ፣ ኤሊ ሊቀ ካህኑ አለ፣ የኤሊ ልጆች ደግሞ ካህናቶች አሉ። ሕዝቡ ለእግዚአብሔር ሊሰዋ ሲያመጣ የእግዚአብሔርን ቁርባን ይንቁ ነበር። የኤሊ ልጆች የእግዚአብሔርን ቁርባን ይንቃሉ፣ የእግዚአብሔርን ስርዓት ይተላለፋሉ። ግን ታቦቱ በሴሎ አለ። አይገርም? ታቦቱ እያለ የእግዚአብሔር ማደሪያ እያለ እነርሱ ካህናት ተብለው ተሾመው በሴሎ ስርዓቱ ይካሄዳል። በሴሎ ህዝብ እየመጣ መስዋዕት ያቀርባል። ነሐና መጥተው በሴሎ ጸልየው ልጅ ተቀብለዋል። እነሐና ሁልጊዜ መስዋዕት ሊያደርጉ ከባሏ ከልቃና ጋር ትመጣለች። ሌሎችም ሁሉ እየመጡ ያደርጋል። ግን ካህናቶቹ የእግዚአብሔርን ህዝብ ስለ እግዚአብሔር ቃል ማስተማርና ስለ ቤቱ ስርዓት መንገር ሲገባቸው ራሳቸው ካህናቶቹ የእግዚአብሔርን ቤት ይንቁ ነበር። ቤቱን ብቻ አይደለም እግዚአብሔርን ራሱን ንቀውት ነበር። ምናምንቴዎች ነበሩ፣ እግዚአብሔርንም አያውቁም ነበር። በጣም የሚያሳዝነው ደግሞ በመገናኛው ድንኳን ከሚያገለግሉ ሴቶች ጋር እርኩሰትን ያደርጉ ነበር። ኑሮ እግዚአብሔርን የናቀ ቤቱን መቼ ያከብራል? የቤቱ ባለቤት እግዚአብሔር ከተናቀ ቤት ውስጥ ያለው ስርዓት ምንም ማለት አይደለም። እንዲህ ነበሩ ካህናቶቹ። ሰው መስዋዕት ሊሰዋ ሲመጣ ይመጡና እንዲሉታል፣ ካህኑ ቅቅል አይፈልግም ጥብስ ነው የሚፈልገውና ወስጄ እንድጠብስለት ስጠኝ ይሉታል። ህዝቡ እንዲህ ይላቸዋል፣ እባካችሁ መጀመሪያ ስቡን ለእግዚአብሔር እናቃጥል፣ መጀመሪያ እግዚአብሔርን ደስ እናሰኘው። እግዚአብሔር ደስ ከተሰኘ በኋላ የምትፈልገውን ነገር ሁሉ ትወስዳለህ ይሉታል። እግዚአብሔር ደስ ሳይሰኝ፣ እግዚአብሔር ሳይረካ፣ እግዚአብሔር ደስ ሳይለው እምትበላው ነገር ለጤና አይሆንህም ማለታቸው። እምቢ ብትለኝ ይላል በግድ ወስዳለሁ፣ ስጠኝ። እንዲህ እያደረጉ የእግዚአብሔርን ስርዓት ይንቁ ነው። እግዚአብሔር ደስ ሳይሰኝ የምናደርገው መስዋዕት ሁሉ ከንቱ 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 ነው። ካህን ናቸው። በእግዚአብሔር ቤት ውስጥ የተሾሙ ሰዎች ናቸው፣ አይኮን ናቸው። እግዚአብሔር የሚመለከታቸው ህዝቡ ደግሞ እግዚአብሔርን ለማግኘት የሚያያቸው ሰዎች ናቸው። ግን እግዚአብሔር የሚንቁ ምናምንቴዎች። በጣም የሚገርማቸው ነገር መጽሐፍ ቅዱሳችን ቁጥር 26 ላይ ምን ይላል? ብላቴናው ሳሙኤል እያደገ ሄደ ይላል። አሜን። በእግዚአብሔርም በሰውም ፊት ሞገስ እያገኘ ሄደ ይላል። በእግዚአብሔር ፊት ቀድመን ያላገኘነውን ሞገስ በሰው ፊት አንፈልግም። ካከበረ ግን ማንም አያወርደን። አሜን። ማንም። ብላቴናው ሳሙኤል እያደገ ሄደ፣ በእግዚአብሔርም በሰው ፊት ሞገስ እያገኘ። እኔ ስለዚህ ክፍል አጥንቼ አልጠግበውም። በዚህ በሴሎ ሳሙኤልን የመሰለ ሰው አድጋል። እግዚአብሔር ማሳደግ ይችላል። አርኔና ፊናንስ ባሉበት፣ ኤሊ አይኖቹ በፈዘዙበት። ይሄ አይን የሚባል እስራኤል አይን አይመስላቸው፣ የእድሜ ጉዳይ አይደለም።
መንፈሳዊ ማንነቱ ደይ ሆኖ ነበር። ከእግዚአብሔር ይልቅ ልጆቹን ይፈልግ ነበር ኤሊ። ከእግዚአብሔር ይልቅ ልጆቹን ማስደሰት ነበር የሚፈልገው ኤሊ። ይሄ ነው እንጂ የእግዚአብሔር ሰዎች ስጋዊ አይናቸው እንኳን ታውሮ መንፈሳዊ ማንነታቸው ያይ ነበር። በመጽሐፍ ቅዱስ ተጽፏል የኤሊ ችግሩ መንፈሳዊ ስጋዊ አይኑ መፍሰሱ አይደለም፣ ማየት መሳኑ አይደለም። ከእግዚአብሔር ጋር የሚያገናኘው ውስጠኛው ማንነቱ ከቶፍ ተደርጎ ነበር። ወደዚህ ስንመጣ እንመለከታለን። በዚህ መካከል እግዚአብሔር ሳሙኤልን ምን ያደርገው ነበር? ያሳድገው ነበር። ወገኖች፣ እግዚአብሔር በየትኛውም ኮንዲሽን ለሱ የተሰጡትን ሰዎች ማሳደግ ይችላል። አሜን። ትውልድን ማውጣት ይችላል። እግዚአብሔር ለራሱ ዘር ያስቀራል። አሜን። በአክዓብ ዘመን እኮ 7000 ያሉኛል ለኤልያስ አምላካዊ መልስም ብሎ መጣለ። ለበዓል ያልሰገዱ በከንፈራቸው ያልሳሙ ለኔ ያስቀረዋቸው 7000 ሰዎች አሉኛል። እግዚአብሔር ለራሱ ያስቀራቸው ነቢያቶች አሉት። እግዚአብሔር ለራሱ ያስቀራቸው ሐዋርያቶች፣ እግዚአብሔር ለራሱ ያስቀራቸው መጋቢዎች አሉት። እግዚአብሔር ለራሱ ያስቀራው ወንጌል፣ እግዚአብሔር ለራሱ ያስቀራው አስተማሪ፣ እግዚአብሔር ለራሱ ያስቀራው ዘማር፣ እግዚአብሔር ለራሱ ያስቀራው የተቀደሰ ትውልድ አለው። አሜን። እግዚአብሔር በዘመናት መካከል ዘርን ያስቀራ። አሜን። አፍኒንና ፊናስ እንዲህ የበደሉ፣ እግዚአብሔር ግን ሳሙኤልን በሴሎ ያደረገው ነበር፣ ያሳድገው ነበር። ይችላል እግዚአብሔር። አሜን። እግዚአብሔር አሁንም በአሜሪካ በዓለም ዙሪያ የራሱን ትውልድ ያሳደገ ነው። አሜን። ዘመን መጥቷል። ማውረድ የሚገባውን ያወርዳል፣ ማንሳት የሚገባውን ያነሳል። እግዚአብሔር የራሱን ትውልድ ያወጣል። አሜን። ቤተክርስቲያን በጥራት ትወጣለች። አሜን። እግዚአብሔር የተባረከው። አሜን። የእግዚአብሔርን ሰው ወደ ኤሊ መጥቶ ተመልከቱ። ቁጥር 27 ኤሊ ከሰው ሰምቷል። ልጆቹን ጠርቶ ነገራቸው። ሰው እንዲበድል እግዚአብሔር ይፈርድበታል። ሰው ግን እግዚአብሔር እንዲበድል ስለ እርሱ የሚለምን ማን ነው? እነርሱን ግን እግዚአብሔር ሊገላቸው ወዷል፣ የአባታቸውን ቃል አልሰሙም ይላል። ከእንደገና ወረድ ብላችሁ ስትመለከቱ እዛ አንደኛ ሳሙኤል ምዕራፍ 2 ቁጥር 27 ላይ ተመልከቱ። የእግዚአብሔርም ሰው ወደ ኤሊ መጥቶ ይላል፣ ስሙ ያልተጠቀሰ እግዚአብሔር እንዲህ ይላል፣ በግብጽ በፈርዖን ቤት ባሪያ ሳለህ ለአባትህ ቤት ተገለጥሁ። ከእስራኤልም ነገድ ሁሉ ካህን የሆነኝ ዘንድ በመሠዊያዬ ላይ ይሰዋ ዘንድ ዕጣንም ያጥን ዘንድ ኤፉዱንም በፊቴ ይለብስ ዘንድ ለእኔ መረጥሁት። የእስራኤልንም ልጆች የእሳት ቁርባን ሁሉ ስለ ምግብ ለአባትህ ቤት ሰጠሁ። በማደሪያዬ ያቀርቡት ዘንድ ያዘዝኩትን መሥዋዕቴን እና ቁርባኔን ስለ ምን ረገጣችሁ? እግዚአብሔር ነው የሚለው። የእግዚአብሔር ሰው ወደ ኤሊ በማደሪያዬ ያቀርቡት ዘንድ ያዘዝኩትን መስዋዕቴን ቁርባኔ ስለምን ረገጣችሁ? የሚቀርበው ለእኔ ነው፣ ስለምን ረገጣችሁ? እናንተ የረገጣችሁትን እንድበላ ለምን ትሰጡኛላችሁ ነው የሚላችሁት። እናንተ የረገጣችሁትን፣ እናንተ የናቃችሁትን፣ እናንተ ያረከሳችሁትን ለምን ለእኔ ታቀርቡታላችሁ? ዋይ ነው የሚለው። እዛው በሴሎ ታቦቱ ባለበት እግዚአብሔር ክብሩን በገለጠበት በዛ ስፍራ ላይ እኔ በማድርበት ስፍራ እኔ በምገኝበት ስፍራ እኔ ያዘዝኩትን እኔ የተናገርኩትን መስዋዕቴን ቁርባኔን ስለምን ረገጣችሁት? እንድትወፍሩም የሕዝቤን የእስራኤልን ቁርባን ሁሉ መጀመሪያውን በመብላታችሁ ከእኔ ይልቅ ልጆችህን ለምን አከበርህ?
እንዴት ቆፍሩ? ከኔ ክብር ይልቅ የራሳችሁን ጥቅም፣ ከኔ ክብር ይልቅ የራሳችሁን ነገር፣ እኔን ደስ ከሚያሰኘኝ ይልቅ እናንተን ደስ የሚያሰኛችሁን ነገር፣ የሕዝቤን የእስራኤልን ቁርባን ሁሉ መጀመሪያውን በመብላታችሁ ታስታውሳላችሁ። ሕዝቡ ምንድን ያላቸው? በመጀመሪያ ስቡን ለእግዚአብሔር እናቅርብ፣ እግዚአብሔርን ደስ እናሰኝ። እግዚአብሔር ደስ ከተሰኘ እናንተ የፈለጋችሁትን ትወስዳላችሁ። እግዚአብሔር ደስ ሳይለው፣ እግዚአብሔር ሳይደሰት ለራሳችሁ የምታደርጉት ነገር ዋጋ የለውም። ወገኖች፣ እግዚአብሔርን እያስደሰት ነው ያለው። ቤተ ክርስቲያን እግዚአብሔር ደስ እያሰኘችው ነው ያለችው። አገልጋዮች እግዚአብሔርን ደስ እያሰኘው ነው ያለ ነው። እግዚአብሔር በትዳራችን ደስ እየተሰኘ ነው። እግዚአብሔር በቤታችን ደስ እየተሰኘ ነው። እግዚአብሔር በነገሮቻችን ደስ እየተሰኘ ነው። መጀመሪያውን ለራሳችን ነው ለእግዚአብሔር ነው የምንሰጠው። እንድትወፍሩ የሕዝቤን የእስራኤልን ቁርባን ሁሉ መጀመሪያውን በመብላታቸው ከእኔ ይልቅ ልጆችህን ለምን አከበርህ? ከእግዚአብሔር ይልቅ እያከበርን ያለነው ነገር ምን ይሆን? ከእግዚአብሔር ይልቅ ደስ ልናሰኘው የምንፈልገው ነገር ምን ይሆን? ከእኔ ይልቅ ልጆችህን ለምን አከበር? አይገርማችሁ? ይሄ ሁሉ ሲሆን እግዚአብሔር ያያል፣ እግዚአብሔር ይመለከታል። ኤሊ ከእሱ ይልቅ ልጆቹም ሲያከብር፣ በጣም የሚገርመው ነገር እኮ እግዚአብሔር ለእሱ የተሰጠውን ስም እንኳን ለሌዊ ነው የሰጠው። የመወዝወዝ ስርዓት እንኳን አያካሂድም። ወዝወዝ ማለት ምን ማለት ነው? ከእግዚአብሔር የተቀበሉትን ነገር ይዘው በእግዚአብሔር ፊት ካህናቶቹ ይቆሙና እግዚአብሔር ሆይ ይላሉ። ወዝወዝ ስርዓት ያደርጋሉ። ይሄ ቁርባን፣ ይሄ መስዋዕት ያንተ ነበር፣ ስሙ ይሄንን ለአንተ የነበረውን ለእኔ ሰጠኸኝ፣ እኔም ደግሞ መልሼ ለአንተ ሰጥቼዋለሁ፣ አንተም ደግሞ ለእኔ ሰጠኸኝ። እኔ ይሄንን በፊት ዛሬ ስበላ አንተን እያመሰገንኩ አንተን እያከበርኩ እበላለሁ። ያንተ የሆነውን ለእኔ ስለሰጠኸኝ አመሰግንሃለሁ ብለው በእግዚአብሔር ፊት ይበሉት ነበር። የመወዝወዝ ስርዓት ያደርጉ ነበር። ያንተ የሆነውን ለእኔ ሰጠኸኝ፣ እኔም መልሼ ለአንተ ሰጥቻለሁ፣ አንተም ስለሰጠኸኝ ደግሞ ያንተ መሆኔ በአንተ ፊት እበላለሁ ብለው አክብረው ይበሉት ነበር። ዛሬ ግን የመወዝወዝ ስርዓታቸውን መወፈር ፈለጉ። ካለ እግዚአብሔር መንደላቀቅ ፈልጎ ምን ያመጣል? እግዚአብሔር አለ ከእኔ ይልቅ ልጆችህን ለምን አከበረ? ስለዚህ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በእውነት ቤትህ የአባትህን ቤት ለዘላለም በፊቴ እንዲኖር ተናግሬያለሁ። አሁን ግን እግዚአብሔር እንዲህ ይላል፣ ልብ በሉ፣ ያከበሩኝን አከብራለሁና የናቁኝም ይናቃሉና ይህ አይሆንልኝም። ይህን ልድገሙ፣ እግዚአብሔር እንዲህ ይላል፣ ያከበሩኝን ምን አደርጋለሁ? አከብራለሁና፣ ልብ በሉ፣ የናቁኝም ምን ያደርጋሉ? ይናቃሉና። ይሲ እግዚአብሔር ታላቅ ነው፣ እግዚአብሔር ትልቅ ነው፣ ግን ማንንም አይ መናቅ እንኳን ስለማይሆንለት እግዚአብሔር ምን ያደርጋል?
ያስነቃ እግዚአብሔር ያስነቃውን ማን ያከብረዋል? ወገኖች እግዚአብሔር እንዴ ነው ሚላቸው? ያከብረኝ አከብራል። ያከብሩኝን አከብራል፣ የናቁኝም ይናቃሉ። ይህ አይሆንልኝም። እነሆ ለቤትህ ሽማግሌ እንዳይገኝ ክንድህን የአባትህንም ቤት ክንድ የምሰብርበት ዘመን ይመጣል። በእስራኤል በረከት ሁሉ በማደሪያዬ ጠላትህን ታያለህ፣ በቤትህም ለዘላለም ሽማግሌ አይገኝም። ከመሠዊያዬ ያልተቆረጠ ልጅህ ቢገኝ ዓይንህን ያፈዘዋል፣ ነፍስህንም ያሳዝናል። ከቤትህም የሚወለዱ ሰዎች ይሞታሉ። ይህ በሁለቱ ልጆች በአፍኒንና በፊናንስ ላይ የሚመጣ ለአንተ ምልክት ነው። ሁለቱ በአንድ ቀን ይሞታሉ። የታመነም ካህን ለእኔ አስነሳለሁ፣ በልቤም በነፍሴም እንዳለ እንዲሁ ያደርጋል። እኔም የታመነ ቤት እሰራለታለሁ፣ ዘመኑን ሁሉ እኔ በቀባሁት ሰው ፊት ይሄዳልና። ከቤትህም የቀረው ሁሉ ይመጣል፣ በፊቱም ሰግዶ ቁራሽ እንጀራ በላ ዘንድ ከካህናት ወደ አንዲቱ ውጣ፣ እባክህ ስደደኝ ብሎ አንድ ብር አንድ እንጀራም ይለምናል። አንተ ከእግዚአብሔር ጋር ሳትሆን የምትሰጠው አገልግሎት ለሞት እንጂ ለሕይወት አይሆንልህምና ንቃ። እግዚአብሔር ይህንን ቃል እየተናገረኝ እዚህ ማስታወሻዬ ላይ የጻፍኩት ቃል እንዲህ ይላል፣ አንተ ከእግዚአብሔር ጋር ሳትሆን የምትሰጠው አገልግሎት ለሞት እንጂ ለሕይወት አይሆንልህምና ንቃ። ንቅ፣ እንንቅ። በእግዚአብሔር ፊት እግዚአብሔርን ደስ ሳናሰኝ፣ እግዚአብሔር በእኛ ደስ ሳይለው የምናደርገው የትኛውም አገልግሎት ለሞት ነው። ላይ መርገም እንደሚመጣ እግዚአብሔር ነገር። እግዚአብሔር በቤቱ የሚመጣውን ጥፋት አሳየው። ለምን እንድትወፍሩ? ለምን የእኔ የሆነውን ነገር ትታችሁ ለራሳችሁ ክብር? ከእኔ ይልቅ ልጆችህን ልጆቹን ሊቀ ካህን ነው መገሰጽ ይችላል። ወደ ቤተ መቅደስ እንዳይገቡ ማድረግ ይችላል። ከአፉ ከሚወጣው ቃል ጋር እግዚአብሔር የሚቆም ሰው ነው ኤሊ። ሂጂ እግዚአብሔር የለመንሽውን ያድርግልሽ አላታና እግዚአብሔር የለመነችውን አደረገላት። ለምን? ሂ ሃቭ አውቶሪቲ። ግን ከልጆቹ ከእግዚአብሔር በለጡበት። ወገኖች ትውልዱ ከእግዚአብሔር እንዳይበልጥብን እንጠንቀቅ። የትም አያደርስ። እግዚአብሔር እንዳለን እናቀርበ ለእኛም ለህዝቡ ህይወት ይሆን። በእግዚአብሔር ቤት በማደሪያ ውስጥ የእግዚአብሔርን መስዋዕት ረገጡት። ዲዲሲ ስፔንፉ እግዚአብሔርን አሳዝኑ፣ እግዚአብሔርን አስመርሩ፣ እግዚአብሔርን አስከፍተው ተንደላቀው ነው ፈለጉ። ወገኖች እግዚአብሔር ዛሬም በዙፋኑ ነው ያለው። የእኛ ትልቁ ኃላፊነታችን የእግዚአብሔር ወገን መሆናችንን ማረጋገጥ። ለምን ሰራዊት አይሰፈርም? አትፍራ፣ አትፍራ። ማንም ምንም ሊያደርገን ማንም ሊያቆመን አይችልም። እኛ እግዚአብሔርን ደስ ካሰኘን፣ እግዚአብሔር ከእኛ ጋር ከሆነ፣ እኛ የእግዚአብሔር ወገን ከሆንን ማንም አያስቆመን። አፍኒንና ፊናንስ ኤሊ በቤተ መቅደስ ውስጥ በሴሎ ያለው እግዚአብሔር ማደሪያዬ ብሎ የመረጠውን ስፍራ አረከሱ። የእግዚአብሔርን መስዋዕት ናቁት። እግዚአብሔርን ትናቃላችሁ አላቸው። እግዚአብሔር የተባረከ። አንደኛ ሳሙኤል ምዕራፍ 3 ላይ ውስጥ ፈርስት ሳሙኤል ቻፕተር 3 እኛ የማወገንን አንተ የማወገን አንቺ የማወገንሽ
ባርነታችን ለማን ነው? ምን ገዛው ለማን ነው? እየነዳን እየመራን ያለው እግዚአብሔር መንፈስ ነው ወይስ ሐሳባችን? ወይንስ ሰዎች ናቸው እየመሩን ያለው? አንደኛ ሳሙኤል ምዕራፍ 3 ቁጥር 1 ጀምሮ እንዲላ ግል ነበር። ሃሌሉያ አሜን። ብላቴናው ሳሙኤል በኤሊ ፊት ማንን ያገለግል ነበር? እግዚአብሔር የተባረከ ወገኖች፣ በሰዎች ፊት ሆነን እግዚአብሔርን እንድናገለግል እግዚአብሔር ይርዳን። አሜን። ጳውሎስ ለዚህ ቆሞ ነው አሁን አለ፣ ሰው ደስ ባሰኝ ኖሮ እግዚአብሔር አገልጋይ ባልሆንኩ ነበር አለ። እኛ የተጠራነው ሰዎችን ኢንተርቴይን እናደርጋለን፣ የእግዚአብሔርን እውነት ልናገለግል። የእግዚአብሔርን እውነት የሚሰማ ይከተለናል። የእግዚአብሔርን እውነት ደግሞ ማይክሰፋ ህይወት እንዲሆንለት ማይፈልግ ሰው አይስማም። እግዚአብሔርን ደስ ካሰኘነው ማንም አያቆምም፣ ማንም አይቆምም። የሚገርማችሁ ብላቴናው ሳሙኤል በኤሊ ፊት ሆኖ ይኸው በኤሊ ፊት ድግ ድግ እያለ በኤሊ ፊት እየተመላለሰ ማንን ነው የሚያገለግለው? እግዚአብሔር እዚህ ኮነ መቶ አለቃ ቆርኔሌዎስ ምን አለ? አንተ ከእግዚአብሔር የታዘዝከው እንሰማ ዘንድ እኔና ህዝቤ አሁን በእግዚአብሔር ፊት አለን። እስቲ አሁን በሉ፣ አሁን በእግዚአብሔር ፊት አለሁኝ በሉ። ኦንላይን ላይ ያላችሁ አሁን በእግዚአብሔር ፊት አለሁ በሉ። በእግዚአብሔር ፊት አለ። አሁን የምታደርጉትን አሁን የምትሰሩትን ማንም አይ በዙፋኑ የተቀመጠ እግዚአብሔር ግን ያያል፣ ይመለከታል። አሁን በእግዚአብሔር ፊት አለው። በሳም በኤሊ ፊት ሆኖ እግዚአብሔርን ያገለግል ነበር። ወይ ጉድ! ይሄ በቃ ሳሙኤል የነበረበትን ዘመን ያደገበትን ዘመን ስታስቡት የሚገርም በጣም ሰው ሊያድግበት እግዚአብሔርን ሊፈልግ የሚችልበት ዘመን አይደለም። እግዚአብሔር ቃል ከሌለ ራእይ ከሌለ እንዴት ብለን ነው እግዚአብሔርን የምትከተል? እንዴት ነው በእግዚአብሔር ፊት የምታድገው? እግዚአብሔር ማሳደግ ይችላል። አሜን። ተመልከቱ ምን እንደሚል። በዚያ ዘመን ይላል የእግዚአብሔር ቃል ብርቅ ነበር። የእግዚአብሔር ቃል ብርቅ ከሆነ ራእይ ካልተገለጠ እንዴት ነው በእግዚአብሔር ፊት ሆነ ሰው የምታገለግለው? አይ በማይመች በማይቻል ሁኔታ እንኳን እግዚአብሔር ትውልድን ያሳድጋል። አሜን። አንዳንድ ጊዜ ሰዎች እንዲላሉ እንዲህ የሚላሉ ሳይሆን የሚያደርጉም አሉ። አሜሪካ ለልጆች አሁን ልጆቼ ኢትዮጵያ ውስጥ ቀብዛ ነው ማሳድገው ይላሉ። ለምን? አሜሪካ አስቸጋሪ ስለሆነ ነው ይላሉ። እዛ ወስዶ ሲያሳድጓቸው ከአሜሪካው የበለጠ ጠፍተው ያገኛቸው። አሜሪካም ኢትዮጵያ እግዚአብሔር ከሌለበት ያው የጥፋት መንገድ ነው። በተለይ በዚህ ዘመን እግዚአብሔር በማይመች በማይቻል ሁኔታ ውስጥ የራሱን ትውልድ ያሳድጋል። አሜን። ከምንም በላይ በእግዚአብሔር ፊት መሆንን ለትውልዱ እናስተምር። ድብብቆሽ የለም እኮ በእግዚአብሔር ፊት ከእግዚአብሔር እግዚአብሔር እኮ ሲኦል እንኳን በእግዚአብሔር ፊት ምንድን ነች? ራቁቷን ነች። እግዚአብሔር የማያየው ምንም ነገር የለም። ምንም። ስለዚህ የሚገርማችሁ ነገር የእግዚአብሔር ቃል ብርቅ ነው፣ ራእይ አይገለጥም ነበር። በዚያ ዘመን እንዲሆን የኤሊ አይኖች ማየት እስኪሳናቸው ድረስ መፍዘዝ ጀምረው ነበር። ኤሊም በስፍራው ተኝቶ ሳለ የእግዚአብሔር መብራት ገና ሳይጠፋ ሳሙኤል የእግዚአብሔር ታቦት ባለበት በእግዚአብሔር መቅደስ ምን ብሎ ነበር? ተኝቶ ሳለ። የእግዚአብሔር ታቦት አለ፣ የእግዚአብሔር መቅደስ ነው። አፍኒንና ፊናንስ የሚፈልጉትን ያደርጋሉ። ብራዘር ስላይቅሽ አይመጣም። እግዚአብሔር ሲመጣ የሚያናግረው የሚጠይቅህም ስለ ራሴ ነው። አሜን። ስለ ራሴ ነው የሚጠይቅህ። አፍኒና ፊናንስ በመገናኛው ድንኳን ከሚያገለግሉ ሴቶች ጋር በሚያመነዝሩበት መስዋዕቱ በተረገጠበት ኤሊ ከእግዚአብሔር ይልቅ ልጆቹን ባከበረበት በእግዚአብሔር ማደሪያ በመቅደሱ በታቦቱ ስር ሳሙኤል ምን አድርጎ ነበር? ተኝቶ ነበር።
ለእግዚአብሔር መገኘት ውስጥ መተኛት። አሜን። ሌሎችን አለመመልከት። እኔና እናንተ ወገኖች እሚያምጸውም ያምጽ፣ እሚረክሰውም ይርከስ፣ ክፋትንም የሚያደርገው ክፋት ያደርግ፣ እሚቀደሰው እሚቀደስ፣ ክፉ መልካም የሚያደርገው መልካም ያድርግ ብሎ መጽሐፍ ላይ ተጽፎልን እንመጣበታለን። ወርደን የኛ ድርሻ እግዚአብሔርን ማስደሰት ብቻ። እግዚአብሔር ከማጆሪቲው ጋር ቀላቅሎ አይወቃም፣ ያከበሩትን ያከብራል። አሜን። የእግዚአብሔር ቃል ብርቅ በሆነበት ራእይ በማይገለጥበት ስፍራ ሳሙኤል ተኝቶ እያለ ተመልከቱ፣ አንደኛ ሳሙኤል 3 4 ላይ እግዚአብሔርም ሃሌሉያ የእግዚአብሔር ታቦት ባለበት እግዚአብሔር መቅደስ ተኝቶ ሳለ እግዚአብሔር ሳሙኤልን ጠራው፣ እርሱም እንሆኝ አለ። ወደ ኤሊም ሮጦ እንሆኝ የጠራኸኝ ተኛ አለው። ሄዶ ምን አደረገ ይላል? ተኛ ይላል። ለምን? ለምንድን ነው ሳሙኤል ወደ እግዚአብሔር ሲጠራው ድምፁን ያላወቀው? ለምን መሰላችሁ? የእግዚአብሔር ቃል ብርቅ ነው፣ ራእይም አይገለጥም። እግዚአብሔር ሰውን ጠራ ተብሎ ሲነገር በእግዚአብሔር ቤት ውስጥ አልሰማም። ራእይ እንዳለም አያውቅም። ራእይ ብርቅ ነው። እግዚአብሔር ሰው ሲጠራ ሰምቶ አያውቅም። ሳሙኤል አልነገረውም። ኤሊ ካህኑ የእግዚአብሔርን ቃል ማስተማር ሲገባው ተቀደሱ፣ ተለዩ፣ እግዚአብሔርን ፍሩ ማለት ሲገባው እሱ ካህኑ ራሱ እግዚአብሔርን ደፍሮ ህዝቡ እግዚአብሔርን እንዲደፍሩ ያነሳሳቸው ነበር። በዚህ መሃል እግዚአብሔር ሳሙኤልን ሲጠራው ወደ ኤሊ ሮጦ እንደሆነ ይጠራ አልጠራውም። ሂድና ተኛ አለ። ተመልሶም ተኛ ይላል። ልብ በሉ፣ ተመልሰህ ተኛ ብሎ መለሰ። ተመልሶም ሄዶ ተኛ። ቁጥር 6 ላይ እግዚአብሔርም ደግሞ ሳሙኤል ሆይ ብሎ ጠራው። ሳሙኤልም ተነስቶ ወደ ኤሊ ሄደና እንሆኝ የጠራኸኛል። እርሱም ልጄ ሆይ አልጠራውህም፣ ተመልሰህ ተኛ ብሎ መለሰ። ሳሙኤል ግን ገና እግዚአብሔርን አላወቀም ነበር፣ የእግዚአብሔርን ቃል ገና አልተገለጠለትም ነበር። እግዚአብሔርም ሳሙኤልን እንደገና ሶስተኛ ጊዜ ጠራ። እርሱም ተነስቶ ወደ ኤሊ ሄደና እንሆኝ የጠራኸኝ አለ። ኤሊም እግዚአብሔር ብላቴናውን እንደጠራው ምን አደረገ? አስተዋለ፣ አስተዋለ፣ አስተዋለ። ሃሌሉያ። እግዚአብሔር ለካ ዛሬም ሰውን ይጠራል። እግዚአብሔር ለካ በሴሎ ይገለጣል። እግዚአብሔር ለካ እንደገና ይጠራል። እግዚአብሔር ለካ ከእርሱ ጋር መሆን የፈለገ ሰው ካለ፣ እግዚአብሔር ደስ የሚያሰኘው ሰው ካለ፣ እግዚአብሔር ለካ ዛሬም ይጠራል ብሎ ኤሊ ብላቴናውን እግዚአብሔር እንደጠራው ምን አደረገ? አስተዋለ። ሃሌሉያ ሃሌሉያ። አያችሁ፣ ሶስት ጊዜ ሳሙኤል ሲጠራው እግዚአብሔርን ድምፅ ስላላወቀ እግዚአብሔር ቃል ገና ስላልተገለጠለት፣ ሶስት ጊዜም ወደ ኤሊ ሲሄድ በሶስተኛው ኤሊ አስተዋል። ዲዲዮሲን ሊቀ ካህን ሆኖ የእግዚአብሔር ድምፅ በእግዚአብሔር መቅደስ ውስጥ እንደሚገለጥ እንኳን ረስቶት ሶስት ጊዜ ሁለት ጊዜ ሲመጣ ይድናተኛ ይድናተኛ፣ በሶስተኛው ሲመጣ ግን ምን አስተዋለ? እግዚአብሔር እንደጠራው አስተዋለ። ሃሌሉያ። ከዛ በኋላ ያለውን ነገር ተመልከቱ። ኤሊም ሳሙኤልን ሄደ ተኛ፣ ቢጠራህ እዚጋ ልብብሉ፣ አቤቱ ባሪያህ ይሰማልና ተናገር በለው አለው። ይህም በደንብ አድርጋችሁ አስመሩበት። ባሪያ ይሰማልና ተናገር በለው አለው። ሳሙኤልም ሄዶ በስፍራው ምን አደረገ? ተኛ። ጌታ ስሙ የተባረከ። አሁን ትልቁ ምስጢር ያለው እዚህ ጋር ባሪያ ይሰማልና ተናገር በለው። ማን? ባሪያ። ባሪያ ምን ማለት ነው?
ዱሎስ ይለዋል ለግሪኩ ቃል በራሱ መብት የሌለው የራሱ መብት አሳልፎ ለጌታው የሰጠ ፍቃዱን ለጌታው አሳልፎ የሰጠ ከጌታው በስተቀር ማንም ሊያወጣው ሊያስገባው የማይችል የተሸነፈ ሰው ማለት ነው። ባሪያ ይሰማል ተናገር በለው አለው። ኤሊ የእግዚአብሔር ባሪያ እንደሆነ ሊቀጥል ኖሮ ይሄ ሁሉ መርገም በርሱ በቤቱን ባልመጣ ነው። ልጆቹን ከቤተ መቅደስ ባባረራቸው የእግዚአብሔርን ቤተ መቅደስ አስከብሮት በኖረ ከእኔ ይልቅ ልጆችህን ለመላክ ምንም የለውም። ስለዚህ ሳሙኤልን ምን አለው? እንሆ ባሪያ ይሰማል ተናገር በለዋል። ሳሙኤል ሄዶ በስፍራው ተኛ። ቁጥር 10 ላይ ተመልከቱ። እግዚአብሔር መጥቶ ምን አደረገ? ቆመ። ሃሌሉያ። እግዚአብሔር ለአራተኛ ጊዜ ሶስት ጊዜ መጥቷል። ሳሙኤል መጥቶ ቆመ። እንደ ቀድሞ ሳሙኤል ብሎ ጠራው። ሃሌሉያ። እግዚአብሔር በስማችን ያውቃል። በስማችን ሃሌሉያ ደሳይ በስማችን ሳሙኤል ብሎ ጠራው። ዛሬም ወገኖቼ በስማችሁ የሚያውቃችሁ ጌታ በስማችሁ አናምታታው ግራና አጋባው። እንደነ ይስሐቅ አይታታም እግዚአብሔር፣ እንደ ኤሊ ግራ አይጋባም እግዚአብሔር። በስማችን ያውቃል። ሳሙኤል ብሎ ጠራው። ሳሙኤልም ልብ በሉ ባሪያ ይሰማልና ተናገር አለው። አሁን ተመልከቱ፣ ሳሙኤል የእግዚአብሔር ታቦት ባለበት በእግዚአብሔር ማደሪያ ተኝቷል። እግዚአብሔር በማደሪያው መጥቶ ቆሟል። በሴሎ የእግዚአብሔር ቃል ብርቅ ነበር፣ ራእይም አይገለጥም ነበር። ዛሬ ግን እግዚአብሔርን ወደ ሴሎ ይመጣው ስንል ባሪያ አገኘ። አሜን። ያንተ ነኝ የሚለው ሰው አገኘ። አሜን። ሪስፔክት የሚያደርገው ሰው አገኘ። ያንተ ወገን ነኝ። አፍኒንና ፊናንሴንና ይህንን ቢያደርጉ የኤሊ አይኖች ቢፈዙ በሴሎ ያለው ስርዓት ቢስተጓጎልም እኔ ግን አንተን እፈልግሃለሁ የሚል ሰው አገኘ። እግዚአብሔር በሴሎ ተተፋ። ሳሙኤል ብሎ ሲጠራው ይገርማችሁ፣ ሳሙኤል ሳሙኤል ብሎ ሲጠራው ሳሙኤልም ባሪያ ይሰማልና ተናገር አለ። ዛሬም ጥያቄው ይሄ ነው፣ የማን ባሪያ ነህ? ጥያቄው ባርነታችን ለማን ነው? ምን ነው እኛ የማን ወገነን ነው ጥያቄ። ባሪያ ይሰማልና ተናገር አለ። ክፍል ክፍል እንደያዛችሁ አንድ ሶስት ቦታ አንስኪ ዳ ላይ ያሳያችሁና ወደዚህ ክፍል መለሳለሁ። ሮሜ ምዕራፍ 1 ከቁጥር 1 እስከ 2 ላይ ይሉኝ። ሮሜ 1 ከ1 እስከ 2 ሮማንስ ቻፕተር 1 1 and 2 ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ ማደና ወጃማይ አደሎ ራሲማ ሃሌሉያ። አየ ኢየሱስ ክርስቶስ ባሪያ ጳውሎስ። ፊልጵስዩስ ምዕራፍ 1 ቁጥር 1 ላይ ደግሞ ይሉልኝ። ፊልጵስዩስ 1 1 ላይ ፊልጵያንስ ቻፕተር 1 1 ላይ ደግሞ ይሉ የኢየሱስ ክርስቶስ ባሪያዎች የሆኑ ጳውሎስና ጢሞቴዎስ። ዛሬ ከእግዚአብሔር ውጪ የተገዛንላቸው ነገሮች በጌታ በኢየሱስ ክርስቶስ መርዷቸውን እንነግራቸዋለን። ባርነታችን የማን እንደሆነ እናረጋግጣለን። አሜን። እግዚአብሔር የተባረከ ይሁን። አሜን። ተመልከቱ፣ ፊልጵስዩስ አንዳንድ የኢየሱስ ክርስቶስ ባሪያዎች የሆኑ ጳውሎስና ጢሞቴዎስ። ባርነትህ የማን ነው? ባርነትሽ የማን ነው? ዛሬ
ፊልጵስዮስ ምዕራፍ 1 ቁጥር 1 ላይ ኢየሱስ ክርስቶስ ባሪያዎቹ ሁሉ ጳውሎስና ጢሞቴዎስ፣ ሁለተኛ ጴጥሮስ 1:1 ላይ ሂዱልኝ። Second Peter chapter 1 verse 1 ላይ ደግሞ እንዲላ የኢየሱስ ክርስቶስ ባሪያና ሐዋርያ የሆነ ስምዖን ጴጥሮስ። ሃሌሉያ! የኢየሱስ ክርስቶስ ባሪያና ሐዋርያ። ያዕቆብ 1:1 ላይ ደግሞ ሂዱልኝ። James chapter 1 verse 1 ላይ ተመልከቱ። የእግዚአብሔር ክርስቶስ ባሪያ ያዕቆብ ለተበተኑት ለ12 ወገኖች ሰላም ለእናንተ ይሁን። የእግዚአብሔርና የጌታ የኢየሱስ ክርስቶስ ባሪያ። ልብ በሉ፣ የይሁዳ መልእክት ላይ ሂዱልኝ። የይሁዳ መልእክት 1:1 ላይ Jude chapter 1 verse 1 ላይ የኢየሱስ ክርስቶስ ባሪያ የያዕቆብም ወንድም የሆነ ይሁዳ የኢየሱስ ክርስቶስ ባሪያ የያዕቆብ ወንድም የሆነ ይሁዳ። ሃሌሉያ! ራእይ ምዕራፍ 19 ቁጥር 10 ላይ ደግሞ ሂዱልኝ ላሳያችሁ። Revelation chapter 19 verse 10 ላይ ተመልከቱ። ልሰግድለትም በእግሩ ፊት ተደፋው፣ እርሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር የኢየሱስን ምስክር ካላቸው ከወንድሞች ጋር አብሬ ባሪያ ነኝ። ለእግዚአብሔር ስገድ፣ የኢየሱስ ምስክር የትንቢት መንፈስ ነውና አለኝ። አይ ከወንድሞች ጋር አብሬ ባሪያ ነኝ። እነ ጳውሎስ፣ እነ ጴጥሮስ፣ እነ ዮሐንስ፣ እነ ይሁዳ፣ እነ ያዕቆብ የጌታ የኢየሱስ ክርስቶስ አገልጋዮች፣ ደቀ መዝሙር፣ የቀደሙት አባቶቻችን መለያቸው አንድና አንድ ነው፣ የእግዚአብሔርና የኢየሱስ ክርስቶስ ባሪያ። ዛሬ በላያችን ላይ የሾምነው ማን ነው? ዛሬ የማን ባሪያዎች ነን? ከዶላር ጀርባ ያለው ማሙን ነው የሚገዛ ወይንስ ዓለም ነች የምትገዛ? ወይንስ ደግሞ ባል ሚስቱ ሚስት ባሏን ይሆን የምትገዛው? ባርነታችን ለማን ነው? ዛሬ ጥያቄው ይሄ የማች ከሆን የኢየሱስ ክርስቶስ ባሪያ ከሆንን አንድ ሰው ለሁለት ጌቶች መገዛት አይችልም። ሰይጣን ክሌም ሊያደርገን አይችልም። ገንዘብ ክሌም ሊያደርገን አይችልም። ስልጣን ክሌም ሊያደርገን አይችልም። እኔና እናንተ ባርነታችን ለማን ነው ጥያቄ? የኢየሱስ ክርስቶስ ባሪያ። ጳውሎስ ይነግራቸዋል፣ እናንተ ብር ስለላካችሁልኝ እናንተ ባሪያ አይደለሁም፣ እኔ ባርነቴ የኢየሱስ ክርስቶስ። የእናንተን ፍቃድ አላገለግልም ነው የሚላቸው። እኔ የማገለግለው የእሱን ፍቃድ ነው። እኔ የማስተላልፍላችሁ የህይወትን ቃል ነው። የህይወትን ቃል የማይታገሱበት ዘመን ይመጣል። ጢሞቴዎስ ተጠንቀቅ፣ አንተ ባርነትህ የኢየሱስ ክርስቶስ ብቻ ነው ነው የሚሉ ወገኖች። ባርነታችን ለማን ነው? ዛሬ ፍቃዳችን ሊቆጣጠር የሚፈልግ ማን ነው? ዛሬ ሊገዛን የሚፈልግ ማን ነው? ዛሬ ልጓም ሊያስገባልን የሚፈልግ ማን ነው? ከኢየሱስ ክርስቶስ ውጪ ሊገዛን የሚፈልጉ ነገሮች ሁሉ ዛሬ መርዷቸው መስማት አለባቸው። ሃሌሉያ! ተመልከቱ፣ ባርነታችን ለጌ መልአኩ እንኳን ምንድን ያለው? ተጠንቀቅ አለው፣ ከአንተ ጋር የኢየሱስ ምርኩዝ ምስክርነት ካላቸው ከወንድሞች ጋር አብሬ ባሪያ ነኝ። መላእክቶች የኢየሱስ ክርስቶስ ባሪያ ናቸው፣ የእግዚአብሔር ባሪያዎች ናቸው። ከኛ ጋር የሚያገለግሉ አገልጋዮች ናቸው። እነ ቅዱስ ሚካኤል፣ እነ ቅዱስ ገብርኤል፣ ብዙ መላእክቶች ሁሉ የእግዚአብሔር ባሪያዎች ናቸው። እነ ኪሩቤል፣ እነ ሱራፌል እግዚአብሔርን የሚያገለግሉ የእግዚአብሔር ባሪያዎች ናቸው። ስግደት አይገባቸው፣ አምልኮ አይገባቸው። ቅዱስ ገብርኤል ለምን አልሰገድሽልኝም ብሎ አያኮርፍሽም። ለምን? እርሱ ራሱ የእግዚአብሔር ባሪያ ስለሆነ ስግደት የሚገባው ለእግዚአብሔር ብቻ ነው ያለው። ሐዋርያቶች ባርነታቸው ለጌታ ለኢየሱስ ክርስቶስ ነበር። ለዚህ ነው ሳሙኤል ምን አለ? እግዚአብሔርን መጥቶ ቆመ፣ እንደ ቀድሞ ሳሙኤል ሳሙኤል ብሎ ጠራው። ሳሙኤልም ባሪያ ይሰማል ተናገር አለ። ሃሌሉያ! ወገኖች አንድ አዋጅ አወጁ። እኔ የኢየሱስ ክርስቶስ
ባሪያ አቅም እኔ እግዚአብሔር ባሪያ ገንዘብ አይገዛኝ ስልጣን አይገዛኝ ሰዎች አይገዙኝ ሐሳቤ አይገዛኝ ስጋዬ አይገዛኝ እኔ የኢየሱስ ክርስቶስ ባሪያ አለቀ አራት ነጥብ ጳውሎስ በመልእክቱ መጀመሪያ ሁልጊዜ የኢየሱስ ክርስቶስ ባሪያ የሚልበት ምክንያት አለ ማንም ሊገዛኝ አይችልም ነው የሚለው አዋጅ ነው የሚያውጀው ሊገዙት የሚመጡ ሊያከብሩት የሚመጡት ሰዎች እርሱን አክብሩ እኔ የርሱ ባሪያ ነኝ ይላል ወደ ኢየሱስ ነው ሲያሳያቸው ነበር ሳሙኤልም እንዲህ ነው ያለው ባሪያ ይሰማልና ተናገራል ዛሬ ባርነታችን ለማን ዛሬ ልናስደስተው የምንፈልገው ማንንም ነው እግዚአብሔርም ሳሙኤልን አለው እነሆ የሰማውን ሁሉ ሁለቱን ጆሮዎቹን የሚያደርግ አንድ ነገርን በእስራኤል አደርጋለሁ በዚያም ቀን በቤቱ ላይ የተናገርኩትን ሁሉ በኤሊ አወርዳለሁ እኔም ጀምሬ ያስደነግጣ እፈጽምበታለሁ እግዚአብሔር ጀምሮ ይፈጽምልን አሜን ይሄ ግን ምንድነው መርገም እኔም ጀምሬ እፈጽምበታለሁ የተጣላው ከኔ ጋር ነው አላስጥለውም ነው የሚለው እግዚአብሔር ከእግዚአብሔር ጋር ተጣልተህ እንዴት መቆም ትችላለህ? ከእግዚአብሔር ጋር ተጣልተህ እንዴት መከናወን ይሆናል? አይሆንም። እኔ ጀምሬ እፈጽምበታለሁ። ለምን? ልጆቹ የርግማን ነገር እንዳደረጉ አውቆ ምን አላደረጋቸው? አልከለከላቸውምና። you see መከልከል ይችላል አውቶሪቲ አለው። የህዝብ መር የሆነ አመራ በቤተ ክርስቲያንን ቤተ ክርስቲያን የእግዚአብሔር ቤት ዲሞክራሲም ሪፐብሊክም አይደለችም ቲዮክራሲ ነች ቲዮክራሲ ማለት እግዚአብሔር መር ማለት አሜን በቤተ ክርስቲያን መሪው እግዚአብሔር ነው በማደር ቤተ ክርስቲያን የለም ቲዮክራሲ ነው በቤተ ክርስቲያን ኤሊ ግን ምን አደረገ ልጆቹ ክፉ ነገር እንዳደረጉ አውቆ It is not only care of Adel. Egziaber rasu matto tanagrot. Egziaber rasu matto. Migarame enembera authority eli lika kahan sele nembera echin ber ndaktalfu echin ber betalfu egziaber ihen yadergbachu ihen yichamrebachu bilacho magbat ayishum takasfo yimotu nebbu. Gin su egziaber barnetu belijochu barnet lewot. Zare yogenochu kegziaber hasab ilik ባሪያ የሆነለት ነገር ምን ይሆን? ማንንም የማይቆመን ማንንም የማይቋቋመን የእግዚአብሔር ባሪያዎች እንሆን ብቻ ነው። አሜን። ለሁለት ጌቶች መገዛት አይቻል። ለሁለት ጌ ሁለት ማሊያ ለብሶ በአንድ ሜዳውስ መጋጠም አይቻል። ባርነታችን የእግዚአብሔር ብቻ መሆን አለበት። ልጆቹ የርግማን ነገር እንዳደረጉ አውቆ አልከለከላቸውምና ስለ ኃጢአቱ በቤቱ ለዘላለም እንድፈርድ አስታውቀዋለሁ ስለዚህም ልብበሉ የኤሊ ቤት ኃጢአት ኦ ሎርድ ጂሰስ በመስዋዕትና በቁርባን ለዘላለም እንዳይሰረይለት ለኤሊ ቤት ምን አድርጌያለሁ እግዚአብሔር እኮ ነው የሚናገረው ምን ያለሁ በመስዋዕትና በቁርባን እንኳን ስርየት እንዳይገኝ ለምን በማደሪያዬ በቤተ መቅደስ ውስጥ እርምስ ያደርጉ አውቆ ወገኖቼ እግዚአብሔር አውቶሪቲ ሲሰጥ የሚጠይቅ እግዚአብሔር ነው የሚተሳሰብ እግዚአብሔር ነው ማጆሪቲውም ማይኖሪቲውም እንዳይገዛ እንዳይመራ ተጠንቀቅ እግዚአብሔር ይጠይቃል እግዚአብሔር ሂሳብ ይተሳሰባል ልጆቹን ማስወጣት ይችል ነበር ልጆቹ ላይ የፍርድ ቃል መናገር ይችል ነበር በህይወት ያኖራቸው ነበር ቤቱን አያስመጣጋቸው ስለዚህ እግዚአብሔር ምን አለ የኤሊ ቤት ኃጢአት ኦ ማይ ሎርድ ጂሰስ እግዚአብሔር ዘመናችንን ሁሉ ከዚህ ጠብቆ ገኖች በፍጹም አለ ለዘላለም እንዳይሰረይለት ለኤሊ ቤት ምያለው ልጆቹ የርግማን ነገር እንዳደረጉ አውቃለሁ ከለከላቸው
ስለ ኃጢአቱ በቤቱ ለዘላለም እንደፈረደ አስተውቀዋል። ስለዚህ ኤሊ ቤት ኃጢአት በመስዋዕትም በቁርባንም ለዘላለም እንዳይሰረይ ለኤሊ ቤት ብያለሁ። ወልኩት ባርነቱ ለማን ሆነ ኤሊ? ለልጆቹ ተመለሱ ማለት አቃተው ኤሊ። ተው ማለት አቃተው ኤሊ። አታድርጉ ማለት አቃተው ኤሊ። ከዛ በኋላ ምን ይላል መሰላችሁ? መጽሐፍ ቅዱስ ይነግረን ሳሙኤልም እስኪነጋተኛ ማልዶም ተነስቶ የእግዚአብሔርን ቤት ደጅ ከፈተ። ሳሙኤልም ራእዩ ለኤሊ መንገር ፈራ። ኤሊም ሳሙኤልን ጠርቶ ልጄ ሳሙኤል ሆይ አለ። እርሱም እንሆኝ አለ። ይሲ እንሆኝ ባሪያ አለ። ባርነቱ ለማን ነው አለ? ኦሬዲ ለእግዚአብሔር እንሆኛል። እርሱም እግዚአብሔር የነገረ ነገር ምንድን ነው? ከእኔ አትሸሽግ። ልብ በሉ፣ ከነገረህ ነገር ሁሉ የሸሸከኝ እንደሆነ እግዚአብሔር እንዲህ ያድርግብህ፣ እንዲህም ይጨምርብሃል። እንዳትሸሽገኛል ንገረኛል። እግዚአብሔር እንዲህ ያድርግብህ፣ እንዲህም ይጨምርብሃል። ሲ ሃቭ ዘ አውቶሪቲ እግዚአብሔር ከአፉ ቃል ጋር የሚቆም ይህንን ነገር ተናግሯቸው ቢሆን ኖሮ ልጆቹ ምን ያደርጉ ነበር? ይመለሳሉ፣ ወይ ደግሞ እግዚአብሔር ይቀስፋቸዋል። በቤት ውስጥ ግን እግዚአብሔር ክብር ጸንቶ ይኖር ነበር። ግን አላደረገው። ከእግዚአብሔር ይልቅ ልጆቹን ወደደ። ታስታውሳላችሁ ጌታ ኢየሱስ ክርስቶስ ጴጥሮስን ምን እንዳለ? ዮሐንስ ወንጌል ምዕራፍ 21 ላይ ታምራትን ካሳያቸው ጌታ እኮ ነው ካሉ በኋላ ጌታ እንዲህ አለ፣ ጴጥሮስ ሆይ አለ፣ ከእነዚህ ይልቅ ትወደኛለህን? ከእነዚህ ይልቅ ትወደኛለህን? ከእነዚህ ይልቅ ትወደኛለህን አለ። ጌታ ኢየሱስ ክርስቶስ ለእርሱ ያለንን አክብሮትና ፍቅር ከምንም ጋር እንድናወዳድረው አይፈልግም። ከምንም ጋር ከልጆቹ ይልቅ እግዚአብሔርን ማክበርና ለእግዚአብሔር መኖር ኤሊ ተሳነው፣ አቃተው። እግዚአብሔር መጣ፣ እግዚአብሔር በክብር ተገለጠ። እምቢ ምትል ይሄና ይሄ ይሆንብሃል፣ ይሄና ይሄ ይመጣብሃል። ወገኖች በእግዚአብሔር ቤት ሊቀ ካህን ሆኖ ግን እግዚአብሔርን የሚሰማው በምንድን ነው? በኬሮቭ። እንዲህ ከዚህ የበለጠ ውድቀት ምን አለ? ሊቀ ካህኑ ኤሊ፣ የእግዚአብሔር ቤት አገልጋይ ኤሊ፣ አፍኒንና ፊናንስ የእግዚአብሔር ሰዎች፣ የእግዚአብሔር አገልጋዮች እየተባሉ የሚሰሙት ኬሮቭ። እግዚአብሔር ያለህን ንገረኝ። ለምን ራሱ እግዚአብሔርን አይጠይቀውም? ኤሊ ይሲ እንዴት ሆኖ ነው ኤሊ ቤቱ መበርታት የሚችለው? እግዚአብሔር ፊት መቆምና እግዚአብሔርን መጠየቅ የማይችል ሰው ድል እንዴት እሱ ይሆነ? አይሆን። ለምን? ከእግዚአብሔር ጋር ተጣልቷል። እግዚአብሔር ስለ ልጆች ያለህ ነገር ምንድን ነው? ስለ ቤት አሰራር ምንድን ነው የምትለው ማለት አይችልም ኤሊ። ለምን? ሂ ኦልሬዲ ኮሚኒኬሽኑ ምን አድርጓል? ከቶፍ አድርጎታል። ስለዚህ ወደ ሳሙኤል መጥቶ አይገርማችሁ? እግዚአብሔር ያለህ ምንድን ነው? እግዚአብሔር ምን ተናገረ ስለዚህ ንገረኝ። በኬሮቭ ይቀቀሙ። እግዚአብሔር ከዚህ ይሰውረ። እግዚአብሔር ዘመናችንን ሁሉ ከዚህ ይሰውረ። ሳሙኤልም ነገሩን ሁሉ ነገረው፣ አንዳችም አልሸሸገው፣ ሁሉንም ነገር ነገረው። እንግዲህ እግዚአብሔር ያለኝ ይሄ ነው፣ እግዚአብሔር የተናገረኝ ነገር እንዲህ ነው። የሰማውን ሁሉ ሁለቱን ጆሮ ጭው የሚያደርግ ነገር በእስራኤል አደርጋለሁ። በዚያ ቀን በቤቱ ላይ የተናገርኩትን ሁሉ በኤሊ አወርዳለሁ፣ እኔም ጀምሬ ፈጽምበታለሁ ብሎሃል። ልጆች የእርግማን ነገር እንዳደረጉ አውቅ አልከለከልካቸውምና ስለ ኃጢአትህ በቤትህ ለዘላለም እፈርዳለሁ።
ደግሞ እንደምፈርድም አስታውቃለሁ። ስለዚህ አንተ ቤት ኃጢያት በመስዋዕትና በቁርባን ለዘላለም እንደማይሰረይ ምያለው ብሏል እግዚአብሔር። ይሄንን ይነገረኛል ብራዘር። ይሄ ነገር ቢነገረን ምንድነው ማድረግ ያለብን? እግዚአብሔር እኮ በአንድም በሌላም ደግሞ ደጋግሞ የሚናገረን ፍቃድ ሊጠይቀናል። ምን ማለቱ ነው? ተመለሱ ማለት ነው። እንዴ እግዚአብሔር ለሚያደርገው ነገር እኮ ፍቃድ ከህዝቡ አይፈልግም። እግዚአብሔር ጥፋት ላመጣብን ነው ፍቀድልኝ ብሎ እኮ አይደለም የሚነግረን። ተመለሱ ማለቱ ነው። ተናዘዙ ማለቱ ነው። ንስሐ ግቡ ማለቱ ነው። ግን ኤሊ ምን እንዳለ ታውቃላችሁ? ኤሊ እርሱ እግዚአብሔር ነው፣ ደስ ያሰኘውን ያድርጋል። እግዚአብሔር ደስ ያሰኘውን ለማድረግ ከኛ ፐርሚሽን አይፈልግም። ዛሬ ወገኖች እግዚአብሔር ደግሞ ደጋግሞ እየተናገራችሁ ያለ ነገር በህይወታችሁ ይኖር ይሆን? በህይወታችን ይኖር ይሆን? እስቲ ቆም ብለን እንመልከት። እግዚአብሔር ለኤሊ ለራሱ ነገረው። የእግዚአብሔር ሰው መጥቶ ለኤሊ ነገረው። ሰዎች መጥተው ለኤሊ ነገሩት። አሁን ደግሞ በሳሙኤል በኩል እዛው እቤቱ ከመወለዱ በፊት እግዚአብሔር ፊት እናቱ ስትጸልይ በሚያውቁ ህፃን ሆኖ ወደ ቤተ መቅደስ በመጣው በዛው በቤቱ ባደገ በሳሙኤል እግዚአብሔር ተናገረው። ምን አድርግ ነው የሚለው እግዚአብሔር? ኤሊ ተመለስ፣ ልጆችን ገስጻቸው፣ ልጆችን ቅጣቸው፣ ዲሲፕሊን አድርጋቸው፣ ቤቴን አስከብር ነው የሚለው እግዚአብሔር። ግን ምን አለ? እሱ እግዚአብሔር ነው፣ ደስ ያሰኘው ያድርጋል። እግዚአብሔር ደስ ያሰኘውን ለማድረግ ከህዝቡ ፍቃድ አያስፈልገው። እግዚአብሔር የወደደውን ማድረግ ይችላል። ግን ምንድነው? ተመለስ፣ ተመለስ። ኤሊ ኦኬ እንትን ነው አትይብር ይሞት ደስ የሚያሰኘውን ያድርግ። እሱ እግዚአብሔር ነው አይደለም? ኤሊ እግዚአብሔር ዛሬም ደግሞ ደጋግሞ የሚናገረን ገንዘቡ ሊያደርገን የእርሱ ሊያደርገን ተመለሰ። ኤሊ አልተመለሰም። ቁጥር 19 እንዲህ ይላል፣ ሳሙኤልም አደገ፣ እግዚአብሔርም ከእርሱ ጋር ነበረ፣ ከቃሉም አንዳች በምድር ላይ አይወድቅም ነበር። እስራኤልም ሁሉ ከዳን እስከ ቤርሳቤህ ድረስ ሳሙኤል ለእግዚአብሔር ነቢይ ይሆን ዘንድ የታመነ እንደሆነ አወቀ። እግዚአብሔርም ደግሞ ሃሌሉያ በሴሎ ምን አደረገ? ተገለጠ። እግዚአብሔር እንደ እግዚአብሔር ቃል ለሳሙኤል በሴሎ ይገለጥ ነበር። የሳሙኤልም ቃል ለእስራኤል ሁሉ ምን አደረገ? ደረሰ። አያችሁ፣ እግዚአብሔርም ደግሞ በሴሎ ለኤሊ መገለጥ ባቆመበት ስፍራ፣ ለአፍኒንና ለፊናንስ መገለጥ ባቆመበት ስፍራ እግዚአብሔር በዛው በሴሎ ለሳሙኤል ተገለጠለት። እግዚአብሔር በዛው በሴሎ በእግዚአብሔር ቃል ቤርሳቤህ ድረስ ሳሙኤል ለእግዚአብሔር የተለየ ነቢይ እንደሆነ ህዝቡ ሁሉ አወቀ። ከሳሙኤል አፍ የሚወጣ ቃል አንዷ በምድር ላይ አትወድቅም። ለምን? የእግዚአብሔር ባሪያ ስለሆነ። ሂ ኢዝ አንስቶፐብል ሆነ፣ ማንም ሊያቆመው አልቻለም። ለምን? እግዚአብሔር ከእርሱ ጋር ነው፣ እሱም ደግሞ ከእግዚአብሔር ጋር ነው። በዚያው በሴሎ በማይመች ቦታ አፍኒንና ፊናንስ ርኩሰታቸውን በሚያደርጉበት ቦታ ኤሊ ልጆቹን ከእግዚአብሔር አስበልጦ በወደደበት በዚያ ቦታ ላይ እግዚአብሔር ለሳሙኤል ተገለጠ። ለምን? ሳሙኤል የእግዚአብሔር ባርነቱን ስላረጋገጠ። ወገኖች ዛሬ የማን ወገን? ባርነታችን ለማን? አንስቶፔብል ናችሁ ብሏል እግዚአብሔር በቃል። ማንም ቤተ ክርስቲያኔን ሊያቆማት አይችልም ብሏል ጌታ ኢየሱስ ክርስቶስ። እንደተባለልን ሆነን ለመቀጠል ሁል ጊዜ የእግዚአብሔር ወገንን ነው። የሚገርማችሁ ሳሙኤል የእግዚአብሔር ወገንነቱን አረጋገጠ። የእግዚአብሔር ባሪያ ነኝ አለ። እግዚአብሔር በሕይወቱ መገለጥ ጀመረ። መጽሐፈ ሳሙኤል ምዕራፍ 4 ከቁጥር 1 እስከ 22 ጌታ ቢረዳችሁ ላይ ስትገቡ አንብቡት። የሚቀጥለው ሳምንት ጌታ ይፈቅድና ብንኖር ከሱ ነው የምንቀጥለው። በቤታቸው ያላከበሩትን በቤታቸው ያልኖሩለትን ጌታ
በአደባባይ ድልን ይሰጣቸው ፈለጉት። ውጤቱ ምን ሆነ? የሚቀጥለው ሳምንትና ዛሬ ግን መልእክቴን ከመዝጋት በፊት አንድ ነገር ወገኖች፣ አርግጠኞች ነው፣ ባርነታችን ለማን እሚገዛን ማን? እግዚአብሔር በሐሳባችን ደስ ይሰኛል? እግዚአብሔር በድርጊታችን ደስ ይሰኛል? እግዚአብሔር በሐሳባችን በድርጊታችን በነገራችን ደስ ከተሰኘ ማንም አያቆምም። አጭር ጸሎት እንጸልያለን። ኦንላይን ላይ ያላችሁ ዛሬ የሚገዛችሁ ማን? ዛሬ የምትገዙለት ለማን? ወገንተኛነታችሁ ለማን? ዛሬ በሕይወታችሁ የሾማችሁት ማንን? ዛሬ በእኔ ላይ ሥልጣን አለው የምትሉት ማንን ነው? ወገኖች ለጥቂት ደቂቃ እስቲ እንጸልይ። እግዚአብሔር ደግሞ የሚናገረን ምክንያት ስላለው ነው። ፍቃድ ፈልጎ አይደለም ከኛ። እግዚአብሔር የፈለገውን ማድረግ ይችላል። የወደደውን ደስ ያሰኘውን ማድረግ ይችላል። በእኛ ግን ደስ እንዲለው እናድርግ። ዲላይት እንዲሆን ፕሊስድ እንዲሆን እናድርገው። እግዚአብሔር ሆይ በሕይወቴ ደስተኛ ሁን እንበለው። የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን እንዳለ ዳዊት። የእግዚአብሔር ፊት የልባችን ሐሳብ የአፋችን ቃል ያማረ ይሁን። ወገኖች የማንም አብሮነት ድል አይሰጠንም ከእግዚአብሔር ውጭ። የማንም ያጨበጨበ ሁሉ የእግዚአብሔር ወገን አይደለም። እልል ያለው የእግዚአብሔር ወገን የሆነ የእግዚአብሔርን ፍቃድና ሐሳብ የሚያደርግ ነው። ስለዚህ በእግዚአብሔር ፊት አጭር ጸሎት እንጸልይ። ወንድሞቼ እህቶቼ፣ ዛሬ በዚህ ማለዳ እጋብዛችኋለሁ። ባርነታችሁ የማን? እኔ በእግዚአብሔር ፊት አውጃለሁ፣ እኔ የእግዚአብሔር ባሪያ ነኝ፣ እኔ የኢየሱስ ክርስቶስ ባሪያ ነኝ። ባርነትህ የማን ነው ወንድሜ? ባርነትሽ የማን ነው እህቴ? የማን ባሪያ ነሽ? የማን ባሪያ ነህ? በአንተ ላይ ባለስልጣኑ ማን ነው? ማጆሪቲው ነው? ማይኖሪቲው ነው? ማን ነው ባለስልጣኑ በአንተ ላይ? እግዚአብሔር ነው ወይንስ ዘርህ ነው ወይስ ነገድህ ነው ወይስ ጎሳህ ነው ወይንስ ማን ነው በአንተ ላይ ባለስልጣን? ዛሬ አዋጅ አውጅ፣ እኔ የእግዚአብሔር ባሪያ ነኝ በል። ደስ እያሰኘኸው ያለው ማን ነው? እግዚአብሔር ነው በአንተ ደስ ናቸው? ሰዎችን ደስ ባሰኝማ ኖሮ የእግዚአብሔር አገልጋይ ባልሆንኩ ኖሮ አለ ጳውሎስ። ዛሬ እያደግን ያለነው ወዴት ነው? ሳሙኤልም አደገ፣ እግዚአብሔርም ከእርሱ ጋር ነበር፣ ከቃሉም አንዳች በምድር ላይ አይወድቅም ነበር። እስራኤልም ሁሉ ከዳን እስከ ቤርሳቤህ ድረስ ሳሙኤል ለእግዚአብሔር ነቢይ ይሆን ዘንድ የታመነ እንደሆነ አወቀ። እግዚአብሔርም ደግሞ በሴሎ ተገለጠ። እግዚአብሔርም በእግዚአብሔር ቃል ለሳሙኤል በሴሎ ይገለጽ ነበር። የሳሙኤልም ቃል ለእስራኤል ሁሉ ደረሰ። ለምን? ሳሙኤል የእግዚአብሔር ባሪያ ነኛል። ባሪያ ይሰማል። ተናገር። ዛሬ ንገሮች መንበረከከው ለአንተ ነው በሎች። አገልግሎቴ አንተን ለማክበር ነው በሎች። በሰዎች ፊት ሆነን እግዚአብሔርን እናገልግለው። በሰዎች ፊት ሆነን እግዚአብሔርን ደስ እናሰኝ። የእግዚአብሔር ደስታ ኃይላችን። እግዚአብሔር በእኛ ደስ ከተሰኘ ማንም አያቆምን። ማንም አያቆምን። ወንድማችን አስፋው ወደዚህ ይመጣና ከእርሱ ጋር አብረን እንጸልያለን። ሁላችሁ ባርነታችሁ ለማን? የማን ናችሁ እናንተ? ዛሬ ይህንን አዋጅ አውጁ። እኔ የእግዚአብሔር ባሪያ ነኝ። እኔ የሚገዛኝ እግዚአብሔር ነው። ባርነቴ የእግዚአብሔር ነው በሉ። ድማችን ወደዚህ መጥቶ ከእሱ ጋር እንጸልይና እንጨርሳለን። ሃሌሉያ! እግዚአብሔር ይባረክ። ባርነታችንን እናውጅ። እኔ የእግዚአብሔር ባሪያ ነኝ እንበል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው።
ኢየሱስ ክርስቶስ ጌታ ነው። አሜን። እግዚአብሔር ሆኛ ያንተ ባሪያዎች ነን። አሜን። በእኛ ላይ ሊሰለጥን የሚችል ምንም ነገር አይኖርም። እግዚአብሔር ሆይ ፍቃዳችንን ላንተ ሰጠን። ያንተ ባሪያ ሆነናል። እግዚአብሔር ሆይ እናመሰግናለን። አሜን። አንተ ብቻ በእኛ ላይ ተገዛለህ። አሜን። እኛ ያንተ ወገን ነን። እግዚአብሔር የዓለም ወገን አይደለንም። የዘር ወገን አይደለንም። የጎሳ የምናምን ወገን አይደለንም። እግዚአብሔር ሆይ ያንተ የጻድቅ በኢየሱስ ስም እናመሰግናለን። አሜን። ኢየሱስ ክርስቶስ ጌታ ነው። አሜን። እግዚአብሔር ሆይ ልቤ አንተን ያስደስት። የማስበው ነገር በጭንቅላቴ የማሰላስለው ሁሉ በኢየሱስ ስም እግዚአብሔር ሆይ አንተን ያስደስት ዘንድ እግዚአብሔር ሆይ ኃይል እንዲሆንልኝ በጌታ በኢየሱስ ክርስቶስ ስም እንጸልያለን። በጓዳችን ሆነን በመኝታችን ተኝተን የምናሰላስለው የምናስበው ነገር ሁሉ በጌታ በኢየሱስ ክርስቶስ ስም በፊት አንተን የሚያስደስት እንዲሆን እግዚአብሔር አንተን የምልያለሁ። ሊቫዲያ ሴፔንታ ክሮዶባ ኤይ ካባዲና ማሴክሬ ኢላቫንዶ ኤላ ሺባ አዲ አሎ ረባሃዲያስ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ሁለንተናችን ላንተ የተቀደሰ ይሁን። እግዚአብሔር ሆይ ማታ እኛ ሌዋውያን ነን። ማሎ ቬንታንያስ እኛ ያንተ ካህን ነን። ማሎ ቫንታንያስ ስጋን አናገለግልም፣ ዓለምን አናገለግልም፣ ሰይጣንን አናገለግልም፣ ክፉን አናገለግልም። ክፋትን አናገለግልም፣ ክፋትን አናገለግልም። እግዚአብሔር አንተን እናገለግላለን። ያንተ ወገን ነን። በጌታ በኢየሱስም ዛሬ ይሄንን በዘመናችን ላይ እናውጃለን በኢየሱስ ክርስቶስ ስም። ልቤ አንተን ያክብር። የማሰላስለው ነገር የማስበው ነገር ስለ ወንድሜ የማስበው ስለ ወገኖቼ የማስበው ክፋት እንዳይሆን አንተን የሚያስደስት እንዲሆን አንተ በእኔ የተቀደስክ እንድትሆን በጌታ በኢየሱስ ክርስቶስ ስም እቀድሳለሁ። እኔና ወገኖቼን እኔና ወንድሞቼን በኢየሱስ ስም እቀድሳለሁ። እግዚአብሔር ሆይ ያንተ ወገን መሆናችን በኢየሱስ ክርስቶስ ስም የታወቀ እንዲሆን በኢየሱስ ስም እንጸልያለን። በጌታ በኢየሱስ ስም እንጸልያለን። ናካዱራ ኢያባሰንታ ማጋሺ ጋዴሴ ካሩባ ራቤንዳ ያጋዶሳ ፒራ ባጋንዳስ ሃሌሉያ ረዳኒዮ ፓጀነቬገንዶ ካሩባዳስ ማድሬቬንዳ ሱባዲያ ኮባዲና ያንተ ባሪያንን። አሜን። ያንተ ባሪያንን እግዚአብሔር ያንተ ባሪያንን። አሜን። ያንተ ባሪያንን። አሜን። ያንተ ባሪያንን። በዚህ ዓለም የሚሰራ አጋንንት እኔን አይገዛ። አሜን። በዚህ ዓለም የሚሰራ ዘንዶ እኔን አይገዛ። ያንተ ባሪያንን። ያንተ ባሪያንን። ያንተ ባሪያንን። በዚህ ሀገር የሚገዛ ዘንዶ ስለማይገዛኝ ስለምረቅጥ ጭንቅላቱን በጌታ በኢየሱስ ስም አመሰግናለሁ። በኢየሱስ ስም አመሰግናለሁ። ማሬዳኖ ቫጀኔሜ ዲቦ ጋራባዳቦ በጌታ በኢየሱስ ክርስቶስ አይ ፓቲጋላ ዶራ ባህዲናስ በጌታ በኢየሱስ ስም የአጋንንትን ወገን እወጋለሁ። እኔ ሌዋዊ ነኝ። እኔ የእግዚአብሔር ካህን ነኝ። እኔ የእግዚአብሔር ወገን ነኝ። በጌታ በኢየሱስ ስም አስጨናቂውን እመታለሁ። በኢየሱስ ስም የተመታ ይሁን። በጌታ በኢየሱስ ስም የተመታ ይሁን። በኢየሱስ ስም የተመታ ይሁን። በኢየሱስ ስም የተመታ ይሁን። በኢየሱስ ስም የተመታ ይሁን። ቅዱሳንን የሚያሳድድ አውሬ በኢየሱስም ይመታ። በኢየሱስም ይመታ። የእግዚአብሔር ወገን እንዳይሆኑ ጭንቅላታቸውን የሚይዝ ልባቸውን የሚይዝ የአጋንንት አሰራር በጌታ በኢየሱስም እነዛ ነገሮች እኮ የእግዚአብሔር ሕዝብ ናቸው፣ የተጠሩ ሕዝብ ናቸው። ነገር ግን በዛን ሰዓት በወረደው ጨለማ በወረደው ተስፋ መቁረጥ ተሸውደው
ባለው ጨለማ በአለም ላይ ባለው ጨለማ ወገንተኝነታቸውን የጣሉ እግዚአብሔር ቅዱሳንን በጌታ በኢየሱስ ስም እናስፈልጣለን። በኢየሱስ ስም እናስፈልጣለን። በጌታ በኢየሱስ ስም እናስፈልጣለን። ይፈቱ በጌታ በኢየሱስ ስም። ዛሬም ያንተ ወገን የሆኑ ያንተ የነበሩ ግን በጨለማ ምክንያት ተስፋ በመቁረጥ በተለያየ ስለት የወደቁ መድኃኒትን ፍለጋ ካንተ ጉያ የወደቁ ወገኖች በኢየሱስ ክርስቶስም ዛሬ እንዲመለሱ በጌታ በኢየሱስ ስም እንጸልያለን። ዛሬ እንዲመለሱ በኢየሱስ ስም እንጸልያለን። ልባቸው የጨለመ ወንጌል በርቶላቸው ልባቸውን ያጨለመ የወንጌል እውነት ገብቷቸው በቅድስና መኖር ያቃታቸው በልባቸው ቅድስና በአእምሯቸው ቅድስና በአስተሳሰብ ቅድስና መኖር ያቃታቸው የእግዚአንተን ኃይል የጣሉ አንተን ማስደሰት አቅቷቸው ወገንተኝነታቸውን የጣሉ ቅዱሳን ዛሬ በኢየሱስ ስም እንጸልያለን። በጌታ በኢየሱስ ስም በጌታ በኢየሱስ ክርስቶስ ስም ወገንተኝነታቸውን እንዲያስመልሱ የጦር ዕቃቸውን እንዲያነሱ እግዚአብሔር በሰልፍ ቀን የጦር ዕቃቸውን እንዲያነሱ በጌታ በኢየሱስ ስም እንጸልያለን። በጌታ በኢየሱስ ስም እንጸልያለን። ቤተ ክርስቲያን ከተያዘችበት ጨለማ፣ ቤተ ክርስቲያን ከታሰረችበት እስራት፣ ቤተ ክርስቲያን ከገባችበት ጭቃ በጌታ በኢየሱስ ስም እንድትወጣ በጌታ በኢየሱስ ስም እንጸልያለን። በጌታ በኢየሱስ ስም እንጸልያለን። ይፈቱ በጌታ በኢየሱስ ስም። ዓይናቸውን ያሳወረ ያለ ጊዜያቸው ዓይናቸውን የታወረ የደነዘዙ ልባቸው በጌታ በኢየሱስ ክርስቶስ ስም ያደነዘዛቸው ዘንዶ በኢየሱስ ስም የተመታ ይሁን። በጌታ በኢየሱስ ስም በጌታ በኢየሱስ ስም በናዝሬቱ በጌታ በኢየሱስ ስም በኢየሱስ ስም አንሸወድም፣ አንሸወድም፣ አንሸወድም። ጨለማው የያዛቸው በኢየሱስ ስም ይፈቱ። እግዚአብሔር እንጮኻለን። በፊት ያንተ ባሪያ ነን። ጆሮአችን ለአንተ ተከፍቷል። ለአንተ አሳባ ዳ ላሪያ ማሳ ዊላቬንታ ኮዲያ ሰጊነ ማንሳ ወልዶ ጎዶ ጀነ ጋደባ ሲፖንታ ዊሪቢንደ በገዳይ የሊደ ባህንያስ ላዱ አያማሳ ጋዲያስ የጨለማውን ዜና እየሰሙ የጨለማውን ድምፅ እየሰሙ የወደቁ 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 ዓይናቸው የታወረ ልባቸው የታወረ በኢየሱስ ስም ዛሬ እናስለቅቃለን። በኢየሱስ ስም ይለቀቁ። በጌታ በኢየሱስ ስም ይለቀቁ። ይለቀቁ በጌታ በኢየሱስ ስም። በኢየሱስ ስም ይለቀቁ። በጌታ በኢየሱስ ስም ይለቀቁ። በኢየሱስ ስም ይለቀቁ። አእምሯቸው የተያዘ አስተሳሰባቸው የተያዘ እርምጃቸው የተያዘ ቅድስናቸው የተያዘ በጨለማ ያሉ ቅዱሳን ዛሬ በኢየሱስ ስም ወጣት ይሁንላቸው። የእግዚአብሔር ሕይወት ከመብላት ከመጠጣት ከመልበስ ከመንዳት ከቤት ከምናምን ያልፋል። የእግዚአብሔር ሕይወት እግዚአብሔርን እግዚአብሔርን ይሸጣል። የእግዚአብሔር ሕይወት ሰማይ ሰማይ ይሸጣል። የእግዚአብሔር ሕይወት ማላቲያስ የረቬንታዱጋ አይ ባዳናጋንቶ የእግዚአብሔር ሕይወት የዘላለም የዘላለም ይሸጣል። የእግዚአብሔር ሕይወት ምድር ምድር አይሸትም። የእግዚአብሔር ሕይወት ዛሬ ዛሬ አይሸትም። የእግዚአብሔር ሕይወት የሚቀጥል የዘላለም ተስፋ ነው። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ዛሬ ወገኖችን እንድታስብ ያልወጡትን አስራ አንዱን ትውልድ ያልወጡትን አስራ አንዱን ነገድ ያሰበ የእግዚአብሔር ኃይል ዛሬም በዚህ ምድር ያሉትን በዚህ ዘመን ያሉትን ቤተ ክርስቲያንን በዚህ ዘመን ያሉትን
በኢየሱስ ስም እንጸልያለን። በጌታ በኢየሱስ ስም እንጸልያለን። በአሜሪካ ላይ ያጠላ የጨለማ ጉልበት የተገፈፈ ይሁን። በጌታ በኢየሱስ ስም ይገፈፍ። በኢየሱስ ስም ይገፈፍ። የቤተ ክርስቲያን ኃይል እንደ ቀደመው በኃይል ይምጣ። የቤተ ክርስቲያን ኃይል፣ የጽድቅ ጉልበት፣ የቅድስና ጉልበት፣ የእግዚአብሔር ኃይል በኢየሱስ ስም በምድሪቱ ላይ ይነሳ። በእግዚአብሔር የቅድስና ጉልበት በአንተ ኃይል የሆነው በኢየሱስ ስም እግዚአብሔር በምድሪቱ ላይ እንዲሰራ በኢየሱስ ስም እንጸልያለን። እግዚአብሔር ኃይልን ስለምታደርግ እናመሰግናለን። ወገንተኝነታችን እግዚአብሔር እለት እለት እግዚአብሔር እያደሰን ስለምንሄድ ሳናውቅ በአጋንንት ስራት፣ ሳናውቅ በአጋንንት ሀሳብ፣ ሳናውቅ በዘንዶው ተንኮል የወደቀ እግዚአብሔር የትኛውን ነፍስ ብትኖር በዚህ ሰዓት መነሳት እንዲሆንላት በጌታ በኢየሱስ ስም እጸልያለሁ። በጌታ በኢየሱስ ስም እጸልያለሁ። እግዚአብሔር ኃይል ስለሚሆንልን ተባረክ። ያንተ ወገን ያንተ ባሪያ ዛሬም ስለሆነ ከዚህ የተነሳ ካንተ ኃይል የተነሳ መቆም ስለማይሆን እንደ ስለማናቆም ቤተክርስቲያን ስለማታቆም እንደ ቤታችን ስለማናቆም እንደ ቤተክርስቲያን ስለማናቆም እንደ እግዚአብሔር እንደ ህብረት ስለማናቆም በጌታ በኢየሱስ ክርስቶስ ስም እናመሰግናለን። ክብር ሁሉ በሰማይ በምድር ተጠቅልሎ አንተ ይሁን። የቀረውን ጊዜ ሁሉ ቀኑን ሁሉ ባርክልን በኢየሱስ ክርስቶስ ስም አሜን። ሃሌሉያ። እግዚአብሔር የተባረከ ይሁን። ጌታን እጅግ አድርገን እንባርካለን። የእግዚአብሔር አምላካችን ስም የተባረከ ይሁን። ወንድማችን አስፋው ጌታ ኢየሱስ ይባርክ። እግዚአብሔር ይባርካችሁ። እዚህ መጣችሁን ጌታን ከኛ ጋር ያመለካችሁ ያገለገላችሁ፣ እንዲሁም ደግሞ ኦንላይን ላይ ያላችሁ ሁሉ እግዚአብሔር አምላክ ይባርካችሁ ልንላችሁ እንወዳለን። ጌታ ቢፈቅድና ብንኖር ደግሞ ሮብለት ማታ 6 ላይ እንደ ጌታ ፍቃድ እንዲሁም በፌስቡክ ኦንላይን ላይ እንገናኛለን። እግዚአብሔር አምላክ ይባርካችሁ። በዩቲዩብ ላይም ደግሞ ፓስተር መኩሪያቸው እሸቱ ብላችሁ ብትገቡ ታገኛላችሁ መልእክቶቻችንን ሁሉ። እግዚአብሔር አምላክ አብዝቶ ይባርካችሁ። እንደ እግዚአብሔር ያለ ማንም የለም። እኔ የእግዚአብሔር ባሪያ ነኝ። እኔ የኢየሱስ ክርስቶስ ባሪያ ነኝ። ከክርስቶስ ውጪ ማንም አይገዛኝም። እኔ የክርስቶስ ነኝ። ሁላችሁም ይህንን አዋጅ ለራሳችሁ አውጁ። እግዚአብሔር አምላክ ይባርካችሁ። All children, I want to say hi to you. May God bless you. We missed you. If God so wish, we are going to see you soon. May the Almighty God be with you and He keep you safe and protect you. May God bless you, children. We love you. We really missed you. እግዚአብሔርን ስለናንተ እናመሰግናለን። ወገኖች ሁሉ እግዚአብሔር አምላክ ይባርካችሁ። በዚህ ዝማሬ እንሰናበታችኋለን። የምትችሉ ሁሉ ይህንን መልእክት ሼር አድርጉት። ምክንያቱም ሰዎች የማን እንደሆኑ እርግጠኞች ሆነው ቀሪ ዘመናቸውን እንዲያሳልፉ ከዚህ ከኮረንቲን ስንወጣም ደግሞ የእግዚአብሔር ማንነት የእግዚአብሔር ህልውና በቤተ ክርስቲያን በሙላት እንዲንቀሳቀስ እግዚአብሔር እንዲረዳን በጸሎታችሁ አስቡን። እግዚአብሔር ይባርካችሁ። በዚህ ዝማሬ ይሰናበታችኋለሁ። ሁላችንም ከዚህ ከኤልሻዳይ ዓለም አቀፍ ቤተ ክርስቲያን እግዚአብሔር ይባርካችሁ እንላችኋለን። በዚህ ዝማሬ ጌታን አብራችሁ አምልኩን። ጌታ ጌታ ይላሉ እያለን